As I told you yesterday, once we are done with general theory, the general theories, the three theories, major theories, and then I'll try to summarize briefly the details. I mean, the details of each theories, which means the philosophers, prominent philosophers within the theories, are briefly discussed as follows. So, starting from natural law, there are three generations, actually four, with the inclusion of the post-war natural law philosophy. It's after Second World War, or the revival of natural law philosophy, like represented by John Finnis and Lone Fuller. So, John Finnis, Aristotelian substantive natural law laya takorano. Lone Fuller, procedural natural law mibal intenyale solo. So I'll come back metarashala igin. Kazi ga andelai sost arat no malet chalali ye natural law stage of development. So the first one is the ancient natural law, which is represented by Plato, Aristotle. Now, of course, I prefer Aragachum, Zugzegan, Roma and Malu, Cicero, Menan Malu. Okay? So basically, Tamasasa Nagarno, repetitive Nagarno. I don't know. Dates Zaga, Lishawudach, and Dimchilo, I can't imagine. So, Buzum Ventana, Livet Hilacho. Now, Nazi ancient natural law mi balon represent Hadragan. So, yesterday, remember, the higher standard, standard based on idealistic natural law. Remember, moral values are the measure of law's validity. Okay? Higmund no, you know, Mininatu Batakale, when validity is a maserato, the morality line, the extra legal standard line of Bilan. ስለዚህ ያን እስካሟላ ድረስ ነው ህግ ህግ የሚሆነው ስለዚህ የመጀመሪያው ሞራል ስታንዳርድ በጥንት ጊዜ ተቀምጠው ማለት ነው በእነዚህ በጠቅላላ በኤንሽንት ናቹራል ነው በሚባሉት በፕሌቶም አሪስቶትልም በነቺቸሮም ጀስቲስ ነው ቤዚካሊ ሶ እስካሁንም ድረስ ያው ሜጀር ኦብጀክቲቭ ከናቹራል ሎ ፐርስፔክቲቭ የህግ ኦብጀክቲቭ ወይም የህግ ምንነቱ ዲፔንድ የሚያደርገው justice magmtat machal alemichalu lay na as a means no towards justice inji berasu inde exist inde miyaderg when validity indallo alqonqotro that's why ingri nezi ahun conscientious objectors milan milacho tilantna yetekeskulacho ayelena yihlina srenya mnamen milo ayet mud mal na yen gandhi yen martin luther king junior hon below consciously ለሰው ለፖሊስ ተናግረው ነው ህግ የሚጥሱት you know እንዲታሰሩና እንዲያዙና እንትን እንዲሉ ማለት ነውና የዛን ህግ ኢፍትሃዊነት ለማሳየት ነው ህጉ እንደ ህግ ገቨርን ያደርገናል ብለው ሬጉሌት ያደርገናል ብለው i have an obligation to obey the law ብለው አያምኑ no never so natural law ፊልፊት ያለ ፖሊስ ፊልፊት ያለ መሳሪያ ፊልፊት ያለ ህግ አይቀበልም ከበላይ ያለውን ስታንዳርድ ያሟላ ላያሟላም ብሎ ነው ያንስ ያሟላ ብቻ ነው የሚቀበለው ስለዚህ these people consciously know conscientious objectors consciously know እንትን የሚሉት ይጥሱት okay ስለዚህ conscientious objectors actually በreligion ነው ማን አልዋጋም ወይም አልዘምትም ብሎ ማለት ምናምን መሳሰለው ነው እና ይሄኛው civil disobedience ብለን እንጠራዋለን civil disobedience ከ ተቃውሞ ይሄ ምንድነው የፍሪደም ኦፍ ኤክስፕረሽን ውስጥ ያለው የዲሴንት መብት ጋር አይገናኝም የተቃውሞ መብት የዲሴንቲንግ መብት ማለት የፍሪደም ኦፍ ኤክስፕረሽን አካል ነው እና ህጉን ተቃውማላችሁ ያንን መቃወማችሁን ኤክስፕረስ ነው የምታረጉት ይሄ ኮ ሲቪል ዲስኦቢዲየንስ ዲስኦቤይ ነው የምታረጉት ዩ ኖ ዘር ኢዝ ቢግ ዲፈረንስ ያኛው አሁን ቀረጥ ህግ ወጣ አይደለም ያን ቀረጥ ህግ ወተን በሰልፍ እንቃወማለን ይሄ ፍሪደም ኦፍ ኤክስፕረሽናችን ነው
we don't like this law. እና ይሄ ህግ ጥቅማችን ይጎዳል እንደዚህ እንደዚህ አያሰራልም ብዙ ተማት ነገር ልለው እንችላለን ግን ማለት ነው ሄደ ቀረጧን ትከፍላታል you know የሚጠይቀውን ቀረጥ ትከፍላላችሁ የሚጠይቀው ነገር ታሟላላችሁ እሱንም ቢማረት አትችሉ disobey ማድረግ አትችሉ okay so you face the consequences civil disobedience እኮ ያንን ህግ ነው disobey የሚያደርጉት አሁን ጋንዲ የእንትን የእንግሊዝ የልብስ ፋብሪካዎችን ለመጉዳት ነው የሱፍ ያመጣው እንግሊዝ አይደለም የሱፍ በግ ምናምን ለእንትን ለማለት ፍለጋ ነው ኒውዚላንድን አውስትራሊያን ምናምን ያገኘው እንግሊዝ የበግ ጥማት ማለት ነው እና ሱፍ ነው የሚሸጡት በጣም ሶ ያንን ለመጉዳት እንግሊዝ የህንድ ሲቪል ሰርቪስ መስርተው እንዳለ ሱፍ አለበሱት እንደ ዩኒፎርም ማለት ነው ዳስ ዋይ አሁን የኛም ሲቪል ሰርቪስ ሱፍ የሚያረጋው የኮሎኒያል እንትን ነው አፍሪካንም እንደዛ ነው ያደረጉት ሶ ያንን ለመቃወም ጋንዲ ምን አደረገ ራሱ ምሳሌ ሆኖ ያዳወረ ሸማ ማለት ነው ያዳወረ መልበስ ጀመረ ህዝቡ ሁሉ ሸማ እንዲለብስ አደረገ አላ ያ ሁሉ ሚሊየን ህዝብ ሱፍ መግዛት አቆመ እና በዚህ ቦይኮት አድርጎ ለምሳሌ አንደኛው ጉዳት ሌላኛው ግን ፊልፊት የወጣ ህግ በእንግሊዝ የወጣ የጨው ህግ ጥሶ ማለት ነው ባህር ላይ ሁሉም ሰው ሄዶ ከባህር ጨው እንዲያወጣ አደረገ የጨው ካምፓኒዎች አሉ የሚያወጡ የእንግሊዝ ካምፓኒዎችና ወደ ውጪ ኤክስፖርት አድርገው የሚሸጡ ሙሉ በሙሉ እነሱን ለማክሰር ሆን ብሎ ያን የጨው ህግ ጥሶ ለምሳሌ እንትን ብሏል በዛም ታስሯል ሰው ሁሉ ግዜም የእንግሊዝ የምታወጣውን ህግ እየተቃወመ አይደለም ዲስኦቤይ ያደረገ አክት ያደርግና ማርቲን ሉተር ኪንግ ጁኒየርም አትሰለፉ የሚባልበት ጥቁር እንዳይደርስ የሚባልበት ወዘተ ቦታዎች ላይ እየሄደ ሰልፍ ይጠራል በዚህ ጊዜ መተው ይዙታል ያስሩታል በሚዲያ እንትን ይባላል እንደገና ድርድር ይመጣል ከመንግስቱ ጋር እሱን አስረው ማቆየት አይችሉም በጣም ብዙ ተቃውሞና ብዙ እንትን ይሰማባቸዋል ፕላስ ደግሞ በአለም ላይ የዛን ጊዜ ሞራል የበላይነት አለን የሚሉበት ጊዜ ነው አሜሪካኖቹ በ60ዎቹ ምናምን የነጻነት ምናምን ተምሳሌት ነን ምናምን ይያሉ ጉራሚ ነዙበት ጊዜ ነበር ያን እና በዛም በአለም ላይ የጥቁር አፋኝ ጥቁር ህዝብ ጨቋኝ ናቸው ተብለው ይታወቃሉ ይሄም ነገር ብዙ እንትን ተጠቅማቸዋል ስለዚህ ፊት ለፊት ህግ በመጣስ ነው እንትን የሚሉት አሁን የኛዎቹ የሚለያቸው ምንድነው ይሄን ሁሉ ነገር አያውቁ አይ ቲንክ ይመስለኛልና ይሄን ሁሉ ነገር ከበስተጀርባ ያለው ነው ማያውቁምና መታሰር አይገባንም ብለው ነው የሚሉት የኛዎቹ ሉክ ፉሊሽ እንዴት እንደሆነ እዚህ መታሰር አይገባንም ነው ኖ ለመታሰር ብለህ ነው ይሄ ሲቪል ዲስኦቢዲየንስ ለመታሰርና የበለጠ ተቃውሞና የበለጠ ፕሮቴስት ለማስነሳት ነው የሚያደርጉት ያኛው እዚህ that's the difference እና ናቹራል ነው ይሄ ህግ አይደለም ብሎ ነው ፊት ለፊት እንትን የሚለው ስለዚህ justice እስካሁን ድረስ የመጀመሪያውም የመጨረሻውም እስካሁን ድረስ ያለው ከናቹራል ሎ ፐርስፔክቲቭ የህግ አላማ ተደርጎ ይወሰዳል ግን justice የህግ ኮንሰፕት አይደለም justice የሞራል ኮንሰፕት ነው so ከዛ ነው የመጣው ስለዚህ justice ስታወሩ ማለት በአንድ አይነት ሞራል ቫልዩ ማመን አለባችሁ የሆነ አይነት justice ለማውራት ማለት ነው you know otherwise ምንም ትርጉም የለውም ስለ መብትም ስታወሩ ማለት ነው አንድ አይነት ሞራል the moral words of people ለምሳሌ equality of people equal respect for people dignity እንዳላቸው ማመን አለብህ ያንን እንደ value መቀበል ሳትችሉ መብት ማክበር አትችሉ you know ከበስተጀርባ ያለው moral value ላይ እምነት ከሌላችሁ ዋጋ የለው that's why ምናቀው ችግር በተቀላላ የሚከሰተው okay በእኛ ዓለም ውስጥ ማለት ነው በሌሎችም ዓለም ስለዚህ ሬሲዝም ነው አይቀበሉም ኖ ኔቨር ዋንስ ሁለት ጊዜ ጥቁር ፕሬዝዳንት ስለመረጡ ኦ ዘር ኦቨር ኢት ምናምን ብለን መስሎን ነበር ጭራሽ ዊዝ ቬንጀንስ መጡ ጭራሽ ለሚያለውን አክራሪ ዘረኛ መርጠው ቁጭ አሉ ዞ አይወጣላቸው ዩ ኖ ስለዚህ እምነቱ ማለት ይሄ ተወሰነ ሊበራል የሚባለው ሰሜን ያለው ትንሽ ሊበራል የሚባለው በትምርትም በምንም ባስተዳደግም የተሻለው ወጥቶለታል እንጂ ያኛው ጥቅላላ እንዳለ ለሚያለ ዘረኛ ነው ኦኬ እና በዛ ላይ ደግሞ
ዋናው ባለ እንትኑ ደግሞ እሱ ነው ማይሞተው ኦልድ ፒፕል መቶ ምናምን አመት ሆኖ ይመርጣል ዩ ኖ ኦልድ ዘረኛ ማለት ነው ስለዚህ ስለዚህ በአጠቃላይ እነዚህ ጀስቲስ እና ምናምን ሲባል ራይት ሲባል ሁልጊዜም እኛ ይመስላል ከህግ እንትን የሚመጡ ነገሮች ይመስላል ኖ ፐርሰናሊ እንደ ሞራል ቫልዩስ ማለት ከበስተጀርባ ያለውን ካላመንበት እኩልነት ምናምን ካላመን ሴት እና ወንድ ምናምን መጀመሪያ ከበስተጀርባ ያለውን ቫልዩ ታምንበት አለ ወይ ነው ዝም ብሎ ኤቭሪባዲ ሁሉም ዘይዘፍናል አይደለም ስለ እኩልነት ግን ከበስተጀርባ ያለውን ቫልዩ እንደ ሰው እኩል ሪስፔክት አላቸው እኩል ምናምን ምራቹ ምታምኑ ከሆነ ነው አዘርዋይስ ሚኒንግለስ ነው ስለዚህ እነዚህ የሞራል ኮንሰፕቶች ናቸው የህግ አይደሉም ዘልፎር ከህግ በላይ የተቀመጠ ሞራል ሲኖር ነው እንግዲህ ናቹራል ነው እንደ ስታንዳርድ የሚያገለግል ሶ ያ ጀስቲስ እንዳለ የኤንሸንቱ አላማ አይዲያል ሆኖ በውስጣቸው ግን ለምሳሌ ፕሌቶና አሪስቶትል እስካሁን ድረስ ፊሎሶፊን ዲቫይድ ያደረገ ክላንት ልዩነት አላቸው እንዴት ነው በአይዲያሊዝም ውስጥ በናቹራል አይዲያሊዝም ውስጥም የበለጠ አክራሪ አይዲያሊስት ነው ፕሌቶ ኦኬ ሶ አሪስቶትል ራሽናሊስት which means አይዲያሊስት አይደለም ማለት አይደለም አይዲያሊስት ሆኖ ግን ራሽናሊስት ነው ልዩነቱን እንየው የፕሌቶ አይዲያሊዝም እንግዲህ አሁን እንደዛ እንደ በፊተኛው አይነት ሌክቸር ለናረጋው አንችልም ዲቴል ውስጥ ገብተን ማለት ነው ሶ የፕሌቶ አይዲያሊዝም እንዴት ወሰደው እዚህ ዓለም ላይ የለም ጀስቲስ በአጠቃላይ you know ከሌላ ዓለም የሚመጣ ከሌላ እንትን በሌላ አይነት ቪዥን የሚመጣ you know ልክ አሁን so ሃይማኖት ኮፒ ያረጋው አይነት ነገር ይመስላል like ነብይ ምናምን ወደፊት የሚመጣ ምናምን የሚለው ነገር አለና የዛ አይነት ነው የፕሌቶ አይዲያሊዝም እንጂ ሰው እዚህ ዓለም ላይ ሰው ያለው አቅም ነው ብሎ አያስብም ፕሌቶ ኦኬ ሰውም ይታየዋል ብሎ አያስብም you know ስለዚህ የሆነ የተለየ ፍጡር ሲመጣ እሱ በሱ አጠራር ፊሎሶፈር ኪንግ ይለዋል የተለየ ፍጡር ሲመጣ የፊሎሶፈር ባህሪም ያለው የጥሩ ሊደርም ባህሪ ያለው ማለት ነው ፊሎሶፈር ኪንግ ሶ ከሁለቱም ካራክተሪስቲክስ የተውጣጣ ማለት ነው ያን ሲኖረው ነው እንግዲህ ያን አይነት ሰው ሲመጣ ነው ወደዛኛው ዓለም የሚወስደን ብሎ ነው የሚለው ሁለት ዓለም አለ አንደኛው ዓለም ይሄ ነው ይሄ አላቂ ጠፊ ያው ምናቀው ኦርዲነሪ የሆነ ዓለም እና ያኛው ግን ፐርፌክት ዓለም ነው ጀስቲስ ላቭ ወዝ ዘ ቢዩቲ ደማም ደሞ የፐርፌክት ኮንሰፕትስ ናቸው እና እነዚህ ፐርፌክት ኮንሰፕትስ ፐርፌክት ዓለም ላይ የሚኖሩ የሚገኙ ናቸው እንጂ እዚህኛ ርካሽ ተራ ዘጠኝ ዓለም ላይ አይገኙም ነው ቤሲካሊ ሶ ስለዚህ ያን አይነት መሪ ነው እንደዛ ወደዛ የሚወስደን ወደ ተስፋይቱ ምድር ፍሎ ነው የሚለው ናው የባህሪዎቹ ጉዳይ የፊሎሶፈር ኪንግ ማለት ነው ፊሎሶፈርነቱ ሁለት ተቃራኒ ባህሪ ያለው ፊሎሶፈር አንደኛው በዛን ጊዜ እንግዲህ በግሪኮቹ እንትን የሚባል ነው አሁንም አንዳንድ ጊዜ ያጋጥማል አሁን በተለይ ደሃ ሀገር ማለት እንደኛ አይነት ሀገር ማለት ነው በብዙ በማቴሪያል ብቻ ሳይሆን ሜንታልም ድህነት ያለበት የበዛበት ዓለም ላይ አለ ፊሎሶፈር ማለት ጀዝባ ቤሲካሊ እና አሁን የሆነ እዚህ ግቢ ውስጥ ያላችሁ ማለት የኦሾ መጽሐፍ ምናምን ያነበበ ልጅ በደህና ይንቀሳቀስም ጸጉሩም እና ጸጉሩንም ረስቶት ራስታ ይሆናል እና በቃ ጅዝ ብሎ በቃ በዛ ጥበየ ጥጋ ጥጉ እዚህ ሰፈር ላይ ሲሰለም ያዘምታዩ ሶ ምንድነው የተፈላሰፍኩ ነው የሚለው ጸጉሩን እንደዚህ እንደዚህ ያረጋል you know ስለዚህ ቤሲካሊ ምን ማለት ነው የፈላስፋ ባህሪ ይሄን ዓለም የመርሳት ባህሪ የሚለውን ለማስተዋወስ ነው እንግዲህ እና ይሄ አሁን የድሮ ነው በዌስተርን ሲቪላይዜሽን የግሪክ ጊዜ እንትን ነው እና አሁን ዌስተርን ሲቪላይዜሽን ውስጥ እንደዛ አይነት ፈላስፋ አታገኙም የጀዘበ ምናምን ኔቨር የለም እንደዚህ እና
So yedro yang gize yenebere enten no characterization no na ibdim lay endeza no ahun ibd yedro greekoj and neger itayewal bilo yasubu nebere ahun yenyan maheresebem yiu ibd betam no mina kibro na betam no yone heko minamen no minelo itayewal minamen no mibalo you see so tamasasay enten bahatno chalut characterization chalut selezi philosophers mindino ye kahaymanotu kahaymanot yemimeta bahari ሃይማኖትን በኋላ ላይ የወሰደው ከሃይማኖት የሚመጣ ሳይሆን በሃይማኖት በኋላ ላይ የወሰደው ማለት ባህታዊነት ማለት ነው። ድህትውና አሴቲክ ላይፍ የሚባለው ነው በግሪክ ማለት ነው። አሴቲዝም ኤስሲ አንድ ላይ የሚጻፈው አሴቲዝም የዚህን ዓለም ናቅ አርጎ መተው ማለት ነው። እና ስለዋናው የሆነ ሐሳባዊ ስለሆነው ዓለም መጨነቅ ነው። ኦፍ ኮርስ አሁን እንትን ሙስሊም ወይም ክርስቲያን ከሆናችሁ ሐሳባዊ ብላችሁ አትሉትም ያኛውን ዓለም የእግዚአብሔርን ዓለም እውነት ነው ብላችሁ ነው የምታስቡት ምታምኑት ካመናችሁ ግን ዞሮ ዞሮ ዝም ብሎ አሁን ሐሳባዊ ነው ብለን ነው የምንወስደው እንጂ እቺስ ልታሳዩኛ አትሉም ማንንም ሰው ዲሞንስትሬት ሊያረጋው ሊያሳየን የሚችል ሰውም የለም የተመልሶ የመጣን ሰው የለም እና ሶ ስለዚህ ቤሲካሊ ሐሳባዊ ዓለም ነው ያምናምንበት ማለት ነው የሚመጣ ወደፊት ምናምን የምንለው ቶታል ሐሳባዊ ስለዚህ ከዛኛው ስለዛኛው ዓለም መጨነቅ አሁን ባህታውያንም መነኮሳት ሳይሆን ቤዚካሊ ባህታውያን ማለት ነው ሙሉ በሙሉ የዚህን ዓለም ነገር መርሳት አለባቸው ለዚህ ዓለም ነገር ባጠቃላይ ዲዛየር የላቸው እና ለባሁሉ ነገራቸው ወደዛኛው ዓለም ወደ እግዚአብሔር መንግስት መነኮሳት ሁሉ ነገር ወደ ጥሬ ነው የሚቆረጥሙት መሬት ላይ ነው የሚተኙት ኮምፎርት እንዲሰማቸው ስጋ ባለጌ ነው እና ይሄ እውነትም ነው ሳይንሳዊም ነው አክቹአሊ ስለዚህ የማነው የሚሊተሪ ሳይንስ ምናምን ብታዩ በዛ ፕሪንሲፕል ነው የሚመራው ቤዚካሊ ትሬኒንግ ሁሌም ትሬን ማድረግ አለበት ዊዛውት ትሬኒንግ ስጋ በቃ ይሰንፋል ባለጌ ነው ዜሮ ነው የምትሆነው ሶ ያንን ከግምት ውስጥ አስገብታችሁ በጣም እንትን ነው በስጋቸውን ይቀጣሉ እና ዲዛየር እንዳይኖር ይከለላሉ በግንብ ተራራ ላይ ምናምን ነው ገዳማት ያሉት ብዙ ጊዜ because ያኛውን የውጭን ዓለም እንዳታዩ እና እንዳያማላችሁ እና እንትን እንዳይላችሁ ማለት እንዳይስባችሁ ማለት ኦኬ so የኦነርሺፕም እንዳይኖር ጥሬ ራስዋ የምትበሏትን ጥሬ ግማሽዋን ለጓደኛችሁ መነኩሴ መስጠት you know እንዳለች so ራሳችሁን ሳክሪፋይስ self sacrifice ምናምን እንደዚህ ያደረጉ ነው የሚለማመዱት you know so ይሄኛው ባህሪ አለ አላ ፊሎሶፈር ግን ለዚህ ዓለም አይረባም ነው አሁን ፕሌቶ ይላል ለዚህ ዓለም አይረባም ለምን ብትሉ እዚህ ዓለም ላይ ትቶት ረስቶት በቃ ምናምን ጅዝቦ ነው የሚሆነውና ስለዛኛው ዓለም እየናፈቀ ስለዛኛው ዓለም በደንብ ያቃ አውራልኝ ብትሉት አሁን ባህታዊ ስለ እግዚአብሔር መንግስት በደንብ አርጎ ያወራላል you know ግን ምራኝ ብትሉት አይመራችሁ አይመራም you know ትቶታል በቃ እናንተ ሰለሰውም ቁብ የለውም ባጠቃላይ so ይሄ ደካማ ጎኑ ነው እሱን ይተውና ፕሌቶ ጠንካራውን ጎኑ ነው ይሄ ሐሳባዊ ዓለም ይታየዋል አሁን ፊሎሶፈር የምንለውም በዚህ በአለምኛው በአለማዊው the world of ideas ይታየዋል ideas ነው የሚያስበው what is justice what is love what is beauty ምናምን ያለ ስለዚህ ideas ነው የሚጨቀም እንትን የሚለው እዚህ ዓለም ላይ ስለላለው ብዙም አይደለም ይሄ ድሮ ችግሩ ነው የፊሎሶፊ ስለዚህ ያኛው ደካማ ጎኑ ትቶ ጠንካራ ጎኑን ይስጣል ናው ይሄ የሚታየው ሰውዬ ሆኖ እንደገና ደግሞ ሊደርሺፕ ኳሊቲ ደግሞ ያለው ቢሆን ሊደርስ ኦር ዘ የዚህ ዓለም ኪንግስ ማለት ነው ቪዥን የላቸው ዩ ኖ ፕሌቶ አክቹአሊ ብለም እዚህ ላይ ትክክለኛ ሳይሆን አይቀርም አብዛኛው ስካውንም ድረስ ማለት ነው ሊደርስ ቪዥን የላቸው ነፈዞች ናቸው ቤዚካሊ እና ምንድነው ከጎናቸው ሌላ ቪዥን ያለው ሰው ያስቀምጣሉ ለምሳሌ ታላቁ እስክንድር ፕሌቶ ነበር you know አስተማሪውም የነበረው አማካሪውም የነበረው ምናምን እንደዚህ አይነት ሰዎች አላቸው እንጂ እነሱ እስክንድርን ግን ጦር ምራ ብትሉት ህንድ ድረስ ሞንጎሊያ ድረስ ደርሶ ነበር አስቡት በጣም አስገራሚ እኮ ነው ከዚህ ከሮም አጣሊያን ካለበት ሞንጎሊያ በዛ ዘመን ማለት ቻይና አጠገብ ማለት ሶ ወደዚህ ወደ ምዕራብም ወደ ግብጽም በጥቅላላ ሶ ዴርፎር ሊደርስ
ጥሩ ሊደርስ የሚባሉት ናፖሊዮን ምናምን ብትወስዱ ጥሩ ሊደር የሚባሉት በአለም በታሪክ ሰውን አሰባስበው መምራትና የሆነ ግብ ላይ ማድረስ ይችላሉ። ስለዚህ ቤዚካሊ አብዛኛው የሰው ልጅ አላማ ከጦርነት ጋር የተያያዘ ነው። ደካማ ስለሆነ ቪዥን ስለሌለው ማለት ነው። እና በጦርነት ይመራሉ፣ ያሸንፋሉ፣ የሆነ ቦታ ያደርሳሉ፣ አገር ይገነጥላሉ፣ አገር ይዋሃዳሉ፣ ወዘተ ወዘተ ነው። ግን ሐሳብ አይታያቸውም፣ አይዲያ አይታያቸውም። ዘርፎር ይሄን ደካማ ጎን ጥለን ጠንካራውን ጎን ከያዝን ከሁለቱ የሚውጣጣ ባህሪ ያለው ሰው ፊሎሶፈር ኪንግ ይባላል ነው። ቤዚካሊ ቺናት የፕሌቶን ስለዚህ በጣም ሐሳባዊ ነው። ወደ አሪስቶትል ስትመጡ የተለየ የሚያደርገው የአሪስቶትል ያ ሐሳብ ያ አይዲያ ሌላ ዓለም ላይ ያለ ሳይሆን እዚሁ ዓለም ላይ ያለ ነው። ኦኬ that the justice madam this justice is achievable na it is conceivable by every human being madam okay ala yachina babal hullum midegmat natural law is discoverable by reason imitibalo ala human beings are rational na natural law is discoverable by reason therefore እቺ በጣም ቁልፍ ፍልስፍና ነች። በቃ መቋጠሪያው ነች አብዛኛው የናቹራል ሎ ፍልስፍና። ኢን ሴንስ ሰው ራሽናል ነው፣ ዓለምም የተሰራው ከሪዝን ነው። ስለዚህ ሰው ዓለምን ማወቂያ መሳሪያ ኦሬዲ አለ፣ ሪዝን ማለት። ዘርፎር የተፈጥሮ ባጠቃላይ የራሱንና የዓለምን ተፈጥሮ ለመረዳት ሰው ሪዝን ብቻ ነው የሚበቃው፣ በጠቅላላ ሪዝን ከሪዝን ስለተሰራ ማለት ነው። ስለዚህ ያንን የናቹራል ሎው የምንለው ሪዝን ማለት ነው። በአጠቃላይ ናቹራል ሎው የምንለው የዚህ ዓለም ህግጋት በአጠቃላይ ፊዚካል በሉት ምንም በሉት ሌላም በሉት መረዳት ይችላል የሰው ልጅ። እና ያንንም ተረድቶ በዛ ይመራል ነው፣ በዛ ይመራል። ህሊናም ሊሆን ይችላል። ይሄ ልበ ህሊና ምናምን የምንለው በናዚ ምናምንም ያነሳ ነው ትላንትና አለ። ኦኬ እሱም አለ። ፕላስ ደግሞ በአጠቃላይ የተፈጥሮ ህግ ራሱስ ይሄ ያው ናቹራል ሳይንስ የሚያጠናው የተፈጥሮ ህግ ራሱ የዛው አካል ነው። እሱን ራሱ ደርሰንበት አይደል እንዴ? ግራቪቲ በለው ምን በለው የሙቀትን በለው የብርሃን ፓርቲክልስ ፎቶንስ ብርሃን እንዴት እንደሚሰራ እናውቃለን። ዩ ኖ ሙቀት እንዴት እንደው ምን እንደሆነ ባህሪው ምናምን ህጎቹን በሙሉ እናውቃለን። የኒውተን ተርሞዳይናሚክስ ማለት everything electricity magnetic magnetism እነዚህ ፎርስስ በአጠቃላይ የፎርስስ ህግጋት በሙሉ እናቃለን። so በአጠቃላይ ይሄን ሁሉ ደርሰንበታል። በምን በሪዝን ሲምፕል ያ እንጂ በቅዱሳን መጻሕፍትም እንደዚህ ተዘርዝሮ አልተነገረንም። እንደዚህ ኦኬ ተዘርዝሮ እንደዚህ አልተነገረንም። so በአጠቃላይ ሰው በሪዝን ተመርቶ ናቹራል ሎውን ዲስከቨር ያደርጋል። እርስ በርሱ ደግሞ እንዴት ትሪት መደረግ እንዳለበት ይሄ የህግ ሰብጀክት ማተር ማለት ነው፣ ሂማን ሪሌሽንሺፕ ማለት ነው። እሱንም በተመለከተ ሰው ህሊና ዲቨሎፕ ያደርጋል እና ራይት እና ሮንግ ዲስከቨር ያደርጋል። ራሱ ዲስከቨር ያደርጋል እና አኮርዲንግሊ በዛ መኖር ይችላል። እና የአሪስቶትል ሪዝን ከዚህ ዓለም ውጪ ይሆን አይደለም፣ አንድ ዓለም ነው የሚያውቀው አሪስቶትል። this is the world እና ራሽናሊስት ነው ማለት እሱ ነው። ቤዚካሊ በሪዝን ላይ የተመረኮዘ ነው። እና ያ ሪዝን ደግሞ ከዚህ ዓለም ውጪ ሳይሆን it is within this world እና በዚህ ውስጥ ሆኖ ጀስቲስን ዲስከቨር ማድረግ ይችላል። ጀስቲስ ፊት ለፊት የሌለው ለምንድን ነው? ሚን ስለሆነ ነው። ጀስቲስ ሚን MEAN ማለት ነው፣ አማካይ፣ ባላንስ፣ ሚዛን፣ እኩሌታ፣ አጋማሽ ወዘተ ማለት ነው። የስታቲስቲክስ ላይ ያለው ነምበር ላይ መሃል ማለት ነው። ሶ ከዚህ ኮንሰፕት ነው እንግዲህ የጀስቲስ አርማ ምስል የተፈጠረው። ይቺ ሚዛኗ ማለት ነው፣ ሚዛኗ ቢኮዝ መሃል ላይ ስለሆነች ነው የሚዛኗ እንትን። እና ሁለቱ ዳርና ዳር ያሉት ጭነቶች እኩል ናቸው፣ ሁለቱ እኩል ናቸው፣ እኩል ትሪት እየተደረጉ ለምንድን ነው? መሃል ላይ ስለሆነች ነው። ሶ ጀስቲስ ሚን ነው የሚለው ከዚህ ፐርስፔክቲቭ ነው። እና በሁለት ፓርቲዎች መካከል እንትኗን እሷን አኩሌታዋን ባላንሷን መፈለግ ነው። እና ያንን እንደ አይዲያል ወስደን ነው እንግዲህ ዲስከቨር ስናደርግ። ሴልፎን በሁለቱ መካከል ይሄን አይነት ልዩነት አለ። ሶ
ከዚህ በኋላ እንግዲህ እነዚህ ላይ ትንሽ ዲቴል ገባ ያልኩት ለምንድን ነው? ሌሎቹ እዚህ ላይ ስለሚመሰረቱ ነው። አሁን ሁለተኛው የናቹራል ሎ ክፍል መሐከለኛው ዘመን ሚድል ኤጅስ የሚባለው ሚድል ኤጅስ ያው ሪሊጂየስ ነው ቤዚካሊ። ስለዚህ የሪሊጂየን ሴንትስ ዶሚኔት ያደርጉታል ፍልስፍናውንም ምኑንም። ዘርፎር ሴንት አውግስታይን እና ሴንት ቶማስ አኳይነስ ናቸው እንግዲህ በጣም የተራራቁ ናቸው። ኦፍ ኮርስ ያኛው 6ኛው ክፍለ ዘመን አንደኛው ደግሞ 12ኛው ክፍለ ዘመን የነበሩ ማለት ነው። በመጀመሪያው በመግቢያውና በመውጫው መካከለኛው ዘመን ላይ የነበሩ ማለት ነው። ዘርፎር ሁለቱ ናቸው። ቀለል ለማያደርገው ምንድነው አሁን በቅድሙ ዲስከሽን ላይ ተመስርተን ማለት ነው ሴንት አውግስታይን ፕላቶኒክ ነው ፍልስፍናው በጠቅላላ እንዳለ ፕሌቶን ወደ ሃይማኖት ወደ ክርስትና መቀየር ነው ቤሲካሊ የአውግስታይን ፍልስፍና ማለት ነው። እና ቤሲካሊ ይሄንን ሙከራ ብዙዎቹ ያደርጉት ነበር። ይሄ ባይብሊካል ኢንተርፕሬቴሽን በአራተኛው ክፍለ ዘመን በአምስተኛው ክፍለ ዘመን በተለይ ይሄ ክርስትና ክራይሲስ የደረሰበት ጊዜ ነው። ሐዋርያቶቹ በሙሉ ሞተዋል እና እነሱን በቅርብ የሚያውቁ ሰዎችም ሞተዋል። ስለዚህ ጋይድ የሚያደርግ ኢንተርፕሬቴሽን የሚሰጥ ሰው አውቶሪቲቲቭ የሆነ ሰው የሌለበት ጊዜ ነው። ይሄ በብዙ ሪሊጂዮኖች ያጋጥማል። በተወሰነ ሊደርስ ፋውንደርስ ምናምን ካለፉ በኋላ የሚያጋጥም ክራይሲስ ነው እና በዛን ጊዜ እንደዚህ ይሞከራልና ከግሪክ ጋር ያመጡ ከፕሌቶ በተለይ ያመጡ ኢንተርፕሬት ማድረግ የተለመደ ነበርና በሰፊው የሰራው አሁን ይሄንን አውግስታይን ነው። እና ስለዚህ ሁለት ዓለም የሚለውን ምን አደረገው? ሲምፕል ነው። ይሄ የሰው ልጅ ዓለም ያኛው ዘ ኪንግደም ኦፍ ጋድ አይደለም? ዘ ኪንግደም ኦፍ ሜን አንድ ዘ ኪንግደም ኦፍ ጋድ ሲምፕል። ስለዚህ እንደዛ አድርጎ ልክ እንደ ፕሌቶ ሰው ጀስቲስን አቺቭ አያደርጋትም ቢኮዝ ያው ጀስቲስ እዚህ አይደለም ያለው። ዘ ሴም ኢዝ ትሩ አይደለም እንዴ? እዛኛውም ላይ ፍቅር በለው ምን በለው ምን በለው ጠቅልሎ እግዚአብሔር ጋር ነው ያለው። እና የሰው ልጅ ማድረግ ያለበት ያው ማድረግ ያለበት እናውቀዋለን፣ ነገር ግን አያደርገውም። ሰው ኢቪል ነው በቃ ነው የሚለው አውግስታይን። አያደርገውም እና ደካማ ነው፣ ወደ እግዚአብሔር መንግስትን አይወርስም ነው የሚለው። እና ስጋም ያሸንፈዋል። እና በጣም የሚገርመው አምስተኛው ክፍለ ዘመን ነው ይሄንን የሚለው እሱ በዲቴል እያወራ ማለት ነው። ከዛ በኋላ ነው እንግዲህ 14ኛው ክፍለ ዘመን 13ኛው ክፍለ ዘመን ጀምሮ ከተማ ሲመሰረት፣ ገንዘብ ስንፈጥር፣ ገበያ ስንጀምር፣ ኮሞዲቲ ፕራይቬት ፕሮፐርቲ ምናምን ከመጣ በኋላ መንገድ ስተን ቻው ያው አሁን ያለንበት ደረጃ ላይ ደርሰናል። እና አውግስታይን አስገራሚ ሰው ነው። ቤሲካሊ ግን ያው የፕሌቶን መልሶ እዛው መተርጎም ነው። ይሄኛውም ደግሞ ሴንት ቶማስ አኳይነስ አሪስቶቴሊያን ነው። በቃ አሪስቶቴሊያን ሐሳብ እንዳለ ነው የሚተረጉመው ወደ ክርስትና ማለት ነው። ወደ ክርስትና ሶ አኳይነስ ላይ ለየት የምትለው ምንድነው? አውግስታይንና አኳይነስ ላይ አንጀስት ሎው ኢዝ ኖት ሎው የሚለውን ፕሪንሲፕል እነሱ ፕሮቫይድ ያደርጉናል። ኦኬ አንጀስት ሎው ኢዝ ኖት ሎው። ስለዚህ ህግ ህግ የሚሆነው ጀስት ሲሆን ነው። አዘርዋይዝ ጀስት ካልሆነ አንጀስት ከሆነ ህግ አይደለም። ሶ ቤሲካሊ በተቃውሞ ምናምን ያወራ ነው ማለት ነው። ሌላኛው አውግስታይን እና አኳይነስ ደግሞ የሚለያዩት እንግዲህ አንደኛ ዲስኦቢዲየንስ። አሁን ለምሳሌ አውግስታይን አብዮታዊ ነው which means disobey አርገው it is not law therefore you can disobey it you know ለነዛ ለናቹራል ሎየርስ እንደ ዲስኦቢዲየንስ አይደለም የሚቆጥሩት። ዲስኦቢዲየንስማ መጀመሪያው ነው ህግ ለሆነ ነገር ነው እኮ የሚሆነው የሚሰራው። ህግ ካልሆነ ምኑን ዲስኦቤት አድርገዋለህ? you know ስለዚህ ከመጀመሪያውም ምንድነው void ab initio የምትሉት አይደለም? ኮንትራክት ነው ምን ላይ ነው? ከመነሻው እኮ ነው void ነው ያ ህግ አይደለም። ስለዚህ ዲስኦቤ እያደረክ ነው ልትባል አትችልም። በዛ ልትጠየቅ አትችልም። ስለዚህ ህሊናቸው አይጠይቃቸውም እነ ማርቲን ሉተር ኪንግ ወይም እነ ጋንዲ ማለት ነው። ህግ ጥሻለሁ ምናምን ብለው በጭራሽ አይጸጸቱም ምናምን። ህግ አይደለም መጀመሪያው ነው። ሶ በዛ ሴንስ ነው የምትወስዱት ይሄኛውን። እና የአኳይናስ ግን ዲስኦቢዲየንስ አይፈቅድም። አንጀስት ሎው ተቀብለን የመጓዝ ተሸክመን የመሄድ ግዴታ አለብን ነው የሚለው አኳይናስ። ይሄ ማለት ነው
የህግን አውቶሪቲ አደጋ ላይ ይጥለዋል ነው ይለው የህግን አውቶሪቲ ኤቭሪ ታይም አንጀስት ሎው ባጋጠመን ቁጥር አንጀስት በመሰለን ቁጥር ዲስኦቤ ያደረግ ነው ከሄድን ማለት ነው የህግ አውቶሪቲ ይሸረሸራል እና መሰረቱ ይናጋል ነው ኤሲካል ለም ፖይንት አለው እሷ ፖይንት በጣም እንትና ኢምፖርታንት ነው የህግ አውቶሪቲ ላይክ አሁን ለምሳሌ ምን አይነት ምሳሌ የሆነ ሰው አለ ምሳሌ የሆነ ሰው የታፈረ የተከበረ ሰው እና ሁሌም የሆነ ኦ ጋሽንትና ጋሽንትና እየተባለ ሳቸው ሲመጡ ሁሉም ሰው ይነሳላቸዋልና you know so እንደዚህ አይነት እንትን ላይ የሆነው ሳለ ማለት ነው አንድ ሰው በሌላ ጊዜ በሆነ ቀን በመጠጥ ኃይል ለምሳሌ ሊሆን ይችላል ወይ ሰክሮ ሊሆን ይችላል ወይም ደግሞ ህፃን ልጅ ምንም የማያውቅ ማለት ነው ድንገት ሱሪያቸውን ፈታባቸው ጋሽንትናና ህዝብ መሃል ማለት ነው ነው መሳቂያ ያረጋቸው ከዛ በኋላ ማለት ነው ጋሽንትና ስታያቸው ያድሮ የምትይመጣላችሁ የማክበር የምናምን ስሜት ይመጣላችኋል ራቁታቸው ነው ገበያ መሃል ታይተው ማለት ነው እሱ ነው የሚመጣላችሁ ዋንስ እንት ነው ይገፈፋል በቃ ያ ቆሌው አውራ ነው የሚሉት ፈረንጆች አውራው ይገፈፋል በቃ ያ ክብሩ ማለት እና ህግም እንደዛ ነው ኤቭሪ ታይም እንደዚህ ዲስኦቤይ ሲደረግ ማለት ነው ቀልቡ ይገፈፋል ከዛ ኋላ ኖባዲ ኦቤሲቲ የሚል ነገር አንድ ፖይንት ነው ሶ ዩዥዋሊ ማለት ነው በመፈንቅለ መንግስት እንትን የሚሉ አገሮች ስርዓት የሚቀይሩ አገሮች ይለምድባቸዋል አስተውላቸዋል ይለምድባቸዋል ያለዚያ ሌላ መንገድ የለም ያለዚያ ሌላ መንገድ የለም ሶ ብዛኛው አፍሪካውን እንደዚህ ነው አላ 18 ነው ናይጄሪያ ያለው አይደለም 16 ምናምን ይሆናል በመንግስት በመፈንቅለ መንግስት የተቀየረው እና አሁንም ስታዩት አፍሪካ ማለት ነው ያሉት መንግስታት ያላቸው ኦፕንነስ የተቃውሞንና ዲሞክራቲክ እንትን ፕሉራሊዝምን የማስተናገድ እንትናቸው ባህሪያቸው ምናምን ስታዩት ከዛ መለስ ያለ አይመስልም አይደለም እንዳለ አፍሪካ አሁንም ካለ ደምፋሰስ ካለ ምናምን ካለ መፈንቅለ መንግስት እንትን የሚል አይመስልም ስታዩት ቤሲካሊ ቢያንዳ ያንን ባህሪ የለመዱት ነው የሚሄዱት ያለዛ ምንም መንገድ የለም ያለ እልቂት ያለ ደም ምንም መንገድ የለም ነው ሶ እሱንም ከዛ ጋር እያያዛችሁ ልታስቡት ይችላልላችሁ ሌላኛው የአኳይናስ ለየት የሚል ነገር ህግን በአራት ከፍሎ የሚያየው ነው ስለ ጀስቲስ ለምናምን ተመሳሳይ ነው ከአርስቶትል ጋር ህግን አራት ቦታ ይከፍልና ኢተርናል ሎ ዲቫይን ሎ ናቹራል ሎ እና positive law ወይም human law ብሎ ይከፍላል so basically eternal law አይመለከተንም which means የእግዚአብሔር የራሱ እንትን ነው እና ማንም አያቀውም ምናምን ብሎ ነው የሚለው of course የሎጂክ ቀልድ ልንቀልድበት ከፈለግን ማንም አያቀው ከሆነ መኖሩንስ እንዴት አወቅ ብለን ልንጠይቀው እንችላለን ግን ተውትና እሱን ዞሮ ዞሮ ከዛ ዲቫይን ሎ የሚላል ዲቫይን ሎ እግዚአብሔር ለሰው እንዲያቀው ብሎ የሰጠው ነው የሚለው ስለዚህ ቅዱሳን መጻሕፍት ካያችሁ መጽሐፍ ቅዱስ በዋናነት ማለት ነው አኳይናስ የሚጠቀመው ግን ዞሮ ዞሮ ያው ሁሉም ሌሎችም ቅዱሳን መጻሕፍት ክሌም የሚያደርጉት ከምንድነው ከእግዚአብሔር ነው የመጣ ነው የሚሉት እግዚአብሔር የእግዚአብሔር ቃል ነው ና ከእግዚአብሔር የተሰጠው ለሰው ልጅ ብሎ ነው የሚለው ስለዚህ ዲቫይን ነው ለሰው ልጅ እግዚአብሔር ይሄን ፍጡር ፈጥሮዋለው አሁን እዛ ወርውሬው እንዴት ነው የሚኖረው ማለት የሆነ ነገሮች ብደግረው ይሻላል መሰለኝ you know basic rules of the game ናምን ብሎ ኦኬ ዓለም እንዴት ተፈጠረ ብዙ ማተጨነቅ በሰባት ቀን ፈጥሮዋለው ምናምን ቻው ሌላው እንደዚህ ነው እርስ በርስ ተዋደዱ ምናምን እኔን ብቻ እመኑ እኔን ብቻ አክብሩ ሌላ እግዚአብሔር ሌላ ምናምን ወዮል ምናምን ቀናተኛ ነኝ ምናምን ይላ ሶ እንደዛ ብሎ ሰጠው ቤሲካሊ ስለዚህ የሰው ልጅ ማድረግ ያለበት ይሄንን አጥንቶ
በዚህ መኖር ነው basically ስለዚህ divine law የሚባለው ይሄ ነው consciously እግዚአብሔር ለሰው እንዲያቀው ብሎ እየሰበከደ ከዛ natural law ስትሉ የኔቸር ህግጋት ናቸው ኔቸርን እንግዲህ እግዚአብሔር ነው የፈጠረው ልብ በሉ ስለዚህ እግዚአብሔር ለምን በdivine law አልነገረንም ማለት natural law ለብቻ discoverable by reason ያው ካሪስቶትል ወስዶ ማለት ነው አባባሉ discoverable by reason ነው የሚለው ሶ ለምን አልነገረንም ብለን ስንል እግዚአብሔር አቅማችንን ያውቃል ኦኬ በዛው በአይማኖቱ የእግዚአብሔር ባህሪ ከሄዳችሁ ማለት ነው ሁለቱም ሶስቱም አይማኖቶች ላይ ምንድነው የሚለው ኮንትሮል ሰጠው ይላል ከእግዚአብሔር ባህሪ አንድ ባህሪ ኢንተለጀንስ ማለት ኮንትሮል ሰጠው ነው ለሰው ልጅ ስለዚህ the most rational being እግዚአብሔር ነው ዓለም የተሰራው ከሪዝን ነው ልብ በል ስለዚህ ሰው ሲፈጠር ከዚህ ከእግዚአብሔር ሪዝን ኮንትሮል ተሰጥቶታል ስለዚህ ሰው ልጅ ራሽናል የሆነውን ዓለም አንደርስታንድ ማድረግ ይችላል ይሄንን እግዚአብሔር ያውቃል ኦኬ ስለዚህ ያለንን አቅም ማለት ነው ይሄ ለምሳሌ ይሄ ኮምፒውተር አንድ ኮምፒውተር ስናመርት ወይም አንድ ሞባይል ቀፎ ስናመርት አፕል ለምሳሌ ወይ ሳምሰንግ ማለት ነው ስንት ነው 30 ጂቢ እና አንድ 3 ጂቢ ሜሞሪ አለው 3 ጂቢ ሜሞሪ አለው ማለት maybe ኛ ሀገር በጣም ብዙ ኢሊትሬት ነን አይደለም በዚህ ጉዳይ ላይ ሜሞሪ አለው ማለት ምን ምን መስራት እንደሚችል አቃለሁ የፈጠርኩት ሰው ይሄ ማለት ይሄ ኮምፒውተር ምን ምን ረን ማድረግ እንደሚችል ምስል በምን ያህል ፍጥነት ማንሳት እንደሚችል ኦኬ ሙዚቃ በምን ያህል እንትን ማጫወት እንደሚችል at the same time ለምሳሌ ብዙ windows ከፍተን ማለት ነው ሙዚቃ ያጫወተ እዚህ ጋር እንዲ ራን ያረገ ኢንተርኔት ማምን ብራውዝ ያረገ ይሄን ሁሉ አድርጎ ስንት ይጨርሳል 2.5 ጂቢ ሜሞሪ ሊጨርስ ይችላል ሶ ብዙ ጊዜ አሁን ፍሪዝ የሚያደርግብን ሞባይል ወይም ኮምፒውተራችን ስታክ የሚያደርግብን ይሄ ነው ይሄ ሜሞሪው በብዙ ነገር ሲይዘነው በተከማቸ ደግሞ በተለይ በድሮ የተከማቸ ነገር የሚይዘው በዛ ምክንያት ነው ላግ የሚያደርገው therefore አቅሙን አቀዋለሁ የፈጠርኩት እኔኛ ምን ያህል ምን መስራት እንደሚችል እንደማይችል አቀዋለሁ ስለዚህ እግዚአብሔርም እንደዛው ማለት ነው የሰው ልጅ ሲፈጥረው የድረስ መሄድ እንደሚችል የድረስ መጠየቅና ማወቅ እንደሚችል አያርፍም እንደማያርፍ ያቀዋል ልክ እንደዛ ልጅ ማለት ነው መጎርጎሩ አይቀርም ያቀዋል you know ስለዚህ በዚህ ሴንስ ነው እንግዲህ እንትን የምትሉት እና የእግዚአብሔር የፈጠረውን ነገርስ ደሞ ለምን አታርጉ ይባላል ብለው የሚሉ ሰዎች አሉ። የሚከራከሩ ለምሳሌ ምንድነው ማሪዋና ለምሳሌ ሌሎችም እንደዚህ በተፈጥሮ ያሉ ነገሮች ናቸው እግዚአብሔር የፈጠራቸው ናቸው ለምንድነው የምንከለከለው ብለው የሚሉ ሰዎች አሉ። እንደዚሁ አሁን ከሴክስ ጋር ከምግብ ጋር በተያያዘ ምግባት ብሉ ይሄን አትብሉ ይሄን አትብሉ መቻል እንዴት ይላል እግዚአብሔር ምናምን ብሎ የሚከራከሩ አሉ። በዚህ ሴንስ ማለት ነው ዞሮ ዞሮ ናቹራል ነው ማለት ሰው በተፈጥሮ የተቀመጠውን ህግ የተፈጥሮን ህግ ራሱ አመርምሮ ይደርስበታል ብሎ ያቃል። therefore accordingly መጨረሻ ላይ human law positive law ይኖራል። positive law የሚኖርበት ምክንያት ተመሳሳይ ነው አጉስታይንና አኳይናስ generality በተለይ አኳይናስ ነው የሚያብራራው እሱን በሁለቱም ክፍሉ ማለት ነው በተለይ generalityን እንትን ለማለት general laws መጽሐፍ ቅዱስ ላይ ወይም ቁርአን ላይ ለምሳሌ general laws እና ይኖራል እነዚህ specifically እንዴት apply እንደሚደረጉ ግራ ነው የሚገባው እና አሁንም ድረስ እንደዛው ነው ግራ ነው የሚገባው በዚህ ምክንያት ብዙ sect ይወጣል ከአንድ መጽሐፍ ብዙ አይነት አተረጓጎም ብዙ አይነት እንትን ይመጣል ያው እሱ 8ኛው ሺ ነው ይባላል ግን አይደል ነው እንግዲህ አሁን ደርሷል ከተባለ ስንት ዘመን ነው ዞሮ ዞሮ ብዙ አተረጓጎም ይመጣል ባቢሎን ማለት ነው basically ብዙ አተረጓጎም ስለዚህ general ይሄንን ለማስወገድ የሰው ልጅ በመድር የእግዚአብሔር ተውካይ የሆኑ ተቋማት የሃይማኖት ተቋማት ማለት ነው ይተረጉማል። ሁለተኛው ቅጣት ብዙ ጊዜ በቅዱሳን መጻሕፍት ወይም divine law ላይ አይገኝም you know generalism ብሎ ይሄን ካረክ ለዘላለም እሳት ውስጥ ወረወራለ ምናምን ተጠበሳለ ምናምን ምናምን የሚላችሁ እንጂ ሌላ ብዙም የለም አይደለ ልትገምላችሁ ብዬ ነው። so ከዛው እጪ specifically ምን ስላረክ ምን ምናምን የሚለው የለም
ለተመጣጣኝ ጥፋት ተመጣጣኝ ቅጣት ምናምን የሚልም የለም አይደለም ሶ ኢን ጀነራል ይሄ የለም ራዘር አሁን ምንድነው ማን ነው ታዲያ የሚመራችሁ አንዴ ከተሳሳታችሁ ገደል ገባችሁ ማለት ነው ከእግዚአብሔር መንገድ አንዴ ተሳስታችሁ ከወጣችሁ በቃ ከዛ በዛው ቀራችሁ ወይ የሚል ለዚህ የምድር የእግዚአብሔር ተወካዮች ማለት በተስኪያን ለምሳሌ ከድሮ ጀምሮ ማለት ነው ጋይዲንግ ሩልስ ዲቴይል ሩልስ አስቀምጣለች ካነን ሎው የሚባለው እሱ ነው ኦኬ የህግ ትምህርትን እየጀመረልን ባለውለታችን ነው ካነን ሎው ስለዚህ ካነን ሎው ይሄንን ነው ዲቴይል ፕሮቫይድ ያደርግላል የንስሐ አይነቶች ኮንፌሽን ለምሳሌ የነፍስ አባት ወዘተ ወዘተ ምታረጋቸው ነው መጾም መጸለይ ምናምን ምናምን እዚሁ ያላችሁ የምትከጧቸው ቁጣቶችና ከዛ ወደ እግዚአብሔር መንገድ ተመልሳችሁ የምትገቡበት መንገድ እንትን ያስቀምጥላችኋል ማለት ነው ሶ በሁሉም አይማኑት እነዚህ አይነት ዲቴይልስ ሂማን ሎውስ ናቸው የሚሰሩት ከዚህ ውጪ ሂማን ሎው አስፈላጊ አይደለም ኦኬ በዚህ ሴንስ ከሄድን ማለት ነው ናው ዘ ሰርድ ታይፕ ኦፍ ናቹራል ሎው ይሄ ዘመናዊ የሚባለው ዓለም ዘመናዊ የሚባለው ጊዜ ሲጀመር ዘመናዊ የሚባለው ጊዜ ከ16ኛው ክፍለ ዘመን በኋላ ነው የሚመጣው እና ከመካከለኛውና ዳርክ ከሚባለው ጨለማ ከሚባለው ጊዜ ዘመናዊ ወደሚባለው እና ዘመናዊ ጊዜ አሁን እንደ እንትን ሙሉ በሙሉ ሪዝን አሸንፎ ነው የሚወጣው የሪዝን ዘመን ነው ኢንላይትንመንት የሚሉታል በ17ኛው ክፍለ ዘመን ኢንላይትንመንት ማለት ጀመሩ እና የሪዝን አብዮት ነው ስለዚህ ሙሉ በሙሉ አሁን የመካከለኛው ክፍለ ዘመን ሃይማኖቱም አለ ስቲል ገና ከጥንቱ ጋር ትንሽ ነው የሚለየው ግን ሃይማኖቱ አለ ሱፐርስቲሽንም አለ ይሄ ዊች ምናምን ይሏቸዋል ጥንቆላው ምኑ ማጂክ ምናምን እሱም አለ ነበር ዩሮፕ ውስጥ ማለት ልክ እንደኛው ኦኬ እና ዲፕሊ ሪሊጂየስ ነው ነገር ግን ራሽናላይዜሽን ምናምን ተጀምሮ ነበር ዩ ኖ በሪዝን መጠቀም ማለት ነው ነገር ግን በ17ኛው 16ኛው ክፍለ ዘመን ሙሉ በሙሉ ሪዝን አሸንፎ ይወጣና እነዚህን በሙሉ ዜሮ ያስገባቸዋልና በእነዚህ ላይ የተመሰረተ ስርዓት በሙሉ ይወድቃል ፖለቲካ ስርዓትም አስተሳሰብም ወዘተ ማለት ነው ስለዚህ አብሶሉት ሞናርኪ ምናምን ይወድቃል እና መብቶች ይፈጠራሉ ኦኬ መብቶች ይፈጠራሉ ኦፍ ኮርስ የመብቶች ኮንሰፕት ያው ባለፈው ትሂማራት ላይታ ከግሪክም ጀምሮ ያ ትንሽ ትንሽ የሆነ በየጊዜው ነበር ግን ሙሉ በሙሉ ሞደርን በሚነለው ሴንስ መብቶች ይፈጠራሉ ስለዚህ የሶስተኛው የናቹራል ሎው ዘመን ስታንዳርድ ራይትስ ናቸው ወይ ደግሞ ፍሪደም የሁለተኛው አይ ቲንክ ግልጽ ነው እንደዛ ብዬ ስላላስቀመጥኩት እንትንዳል ዲቫይን ሎው ነው ሁለተኛው ስታንዳርድ አይደለም የሁለተኛው ዘመን ናቹራል ሎው የአውጉስታይንና የአኳይነስ ማለት ነው ስታንዳርዱ ዲቫይን ሎው የእግዚአብሔር ፍቃድ የእግዚአብሔር ህግ ማለት ነው ሱሎ ስታንዳርድ ሰው የሰው ልጅ የሚያወጣው ህግ የሰው ልጅ የሚመራበት መንገድ በሙሉ ከእግዚአብሔር ህግ ጋር ይሄዳል ወይስ አይሄድም ስለዚህ ለምሳሌ unjust law is not law ማለት ምን ማለት ነው በክርስትና ከሄድን ማለት ነው በና አኳይነስ አተርጓጉም unjust የምትሆኑት መቼ ነው ከእግዚአብሔር ህግ ስትወጡ ነው ነው ሲምፕል ከእግዚአብሔር ህግ ስታፈነግጥ unjust ስለዚህ ከእግዚአብሔር ህግ የሚቀርን የሰው ልጅ ህግ unjust ነው you don't have to obey it okay ማን ነው obey ማድረግ ያለብን ሃይራርኪን ተከትለን ማለት ነው divine law ነው obey ማድረግ ያለብን እና ይሄን የሰው ልጅ ህግ disobey ማድረግ ነው ያለብን that's why now ለምንድነው በዚህ ሎጂክ ምን ሄደው divine law by its nature ማለት ነው by its nature this is the attribute of god የሚባሉት ነገሮች አሉ the attribute of god እግዚአብሔር ባህሪያት ናቸው መስርታዊ ባህሪያት ናቸው እነዚህን logically deny ማድረግ አትችሉም ስለዚህ የእግዚአብሔር ህግ ሁሉም ለዘላለም በማንኛውም ቦታና በማንኛውም ጊዜ ማለት ነው ዩኒቨርሳሊ ኦብጀክቲቭሊ ጀስት ነው ኦኬ ይሄ ነው መነሻው ይሄንን የሚቃረን ምንም አይነት አስተሳሰብና እንትን አይፈቅድም አንተ እግዚአብሔር ፍቅር ነው ካለ ቢበቀላችሁም እግዚአብሔር ፍቅር ነው ነው ቤዚክ ነው አትሪቢዩት ነው በዛው ነው የምትሄዱት ኦኬ እንደ ኢዮብ ቢፈትናችሁም እግዚአብሔር ፍቅር ነው እግዚአብሔር ነው ብትሉት ታቃለሽ ኢዮብ አሃውና ሶ ቤዚካሊ እዛው ስለያሉት ማስተማሪያዎች በዛ ሴንስ ነውና እግዚአብሔር ባህሪያት የሚባሉት ናቸው
ስለዚህ እግዚአብሔር አንጀስት ሎ ሊኖረው አይችልም basically that's it ስለዚህ እግዚአብሔር ህግ ማለት by its nature it is just ማለት ነው ስለዚህ የሰው ልጅ ህግ ብቻ ነው አንጀስት ሊሆን የሚችለው so that's why እንግዲህ ይሄንን contradiction እንትንም እንልበት now ስለዚህ የዛኛው standard divine law ነው ሶስተኛው ደግሞ ዘመን rights ናቸው okay natural rights የሚለው በሚለው sense አስቀምጡ natural rights ማለት ተፈጥሮ በተፈጥሮ ያገኘናቸው so ይሄኛው ብዙ በየዘመኑ የተደጋገመ ጉዳይ አለ hobbes lock ማለት so ሱን ለእናንተ ተዋዋለኝ እና በመሐከላቸው ግን ያለው ልዩነት እንትን አጥኑት hobbes እና lock እንደዚህ ማለት የstate of nature የsocial contract okay የተርሞቹ ማለት ነው እና የመብቶች ባህሪ የመብቶቹ ባህሪ እና የስቴቱ አይነት እነዚህ በጣም ቀላል ናቸው ልዩነታቸው ማለት ሶ የመጨረሻው እንግዲህ ልክ ከምንድነው ከዘመናዊ ዓለም በኋላ በ18ኛ 19ኛው ክፍለ ዘመን መጨረሻ ላይ ማጋማሽ ላይ ፖዚቲቪዝም ይነሳል እና በእንግሊዝ በቤንታም ማማካይነት አውስቲን እና ቤንታም እና basically ከሂዩም ፍልስፍና ነው መጀመሪያ አነሳሱ የዴቪድ ሂዩም ፍልስፍና እናንተ አታውቁትም ወይም አልተማራችሁትም basically የኢፒስቴሞሎጂ እና የኢቲክስ ፍልስፍና አለ እና እዛ ላይ ባጭሩ ምንድነው መሰላችሁ ፖዚቲቪዝም ሲነሳ there is no out from is የሚል ቃል ታገኛላችሁና there is no out from is in a sense ከ reality moral phenomena ሊፈጠር አይችልም okay moral values እና እንትን there is only Friedrich Nietzsche የሚለው አለ there is only natural phenomena there is no moral phenomena okay ስለዚህ basically ምንድነው ሞራል ፍሬምላ የሰው ልጅ የፈጠረው ነገር ነው ሞራሊቲ ባጠቃላይ እንጂ ከተፈጥሮ የሚገኝ በተፈጥሮ ያለ ምናምን ነገር እና ዲስከቨር የሚደረግ ነገር አይደለም ሃይማኖቱንም ነው ባጠቃላይ የሚመቱት እዚህ ላይ ግድም ሃይማኖቱ በተፈጥሮ ልበሁሊናችንን እግዚአብሔር ሲፈጥረን እንዲህ አይነት አርጎ ነው ምናምን የሚለውን በሙሉ ዜሮ ነው የሚያደርጉት ሶ ዴቪድ ሂዩም አክቹአሊ በሌላም ታ ማን ነው ጆን ሎክ ነው እንጂ ከሱ ቀደም ብሎ ጆን ሎክ ይሄ አሁን ሳይንቲፊካሊ ምናቀውን ኮንሰፕት ኦፍ ታቡላ ራሳን የሰየመው ሎክ ነው ኦኬ የሎክን ያኛውን ፍልስፍና ታቁት ብላንተ ኤፒስቴሞሎጂ ማለት የውቀት ፍልስፍና ነው እሱን እዛ ላይ የምብሬን ማለት ነው ህፃን ልጅ ሲወለድ ባዶ ነው ምናምን የሚለው ማለት ነው ይሄኮ ቶታሊ አገነስት ዲተርሚኒዝም ወይም አገነስት ሪሊጂየስ ዲተርሚኒዝም እኮ ነው ሪሊጂየስ ዲተርሚኒዝም የሰው ልጅ ሲፈጠር አሁንኛ ሁላችን ብዙዎቻችን እናምንበታለን ይዞሊ ሲፈጠር የሆነ ተፈጥሮ አለው ብለን ነው እናስበው እግዚአብሔር ሲፈጠረው ይሄኛውን ክፉ ይሄኛውን ቀን ይሄኛው ማለት ወይ ደግሞ መንፈስ የተጠናወተው እርኩስ መንፈስ ምናምን ጋኔን ወዝተና እና ጂኒ ምናምን ያለ ላንደዚህ ያለ ነው ምንለው ሌላ ደግሞ እኔ እንዲህ አይነት ተፈጥሮ ነው ያለኝ የምንለው አለ እግዚአብሔርም ይሁን ጂኒ አይፍጠረው ግን ዝም ብለን አሁን ሁሌም ስናወራ እንዲህ አይነት ተፈጥሮ ነው ያለኝ እንዲህ አይነት ተፈጥሮ ነው ምናምን which means ስትፈጠር የሆነ ተቀምሞ የተሰጠህ ነገር እንዳለ ታምናለህ ማለት ነው እዚ ያኛው ይሄንን ሁሉ ነው የሚቀረነው ታቡላ ራሳ የሚለው ማለት ነው ኖ ስትፈጠር ዜሮ ብላንክ ነው ሜሞሪ ላይ ምንም የተጫነ ነገር የለም እና መተህ ነው እዚ እንደገና ጽነ ያ ነው አንተን የሚፈጥረህ ያ ነው ያንተ ማንነት የሚሆነው ከዛ ኋላ የምትሰበስበው ይሄ ነው እንግዲህ ሳይንሳዊ የሆነው አሁን ዘመን ድሮግን ሳይንስ በሳይንስ ፕሩፍ ሳይደረግ በፊት ፍልስፍና ነበር በነሎክ ጊዜ you see so ስለዚህ ከዚህ ተነስተሽ ስትመጡ ማለት ነው ሪያሊቲን ዝም ብለን አይተን እንትንላል እንቀበልና በአኮርዲንግ ቱ ሪያሊቲ ሪያሊቲ በሪያሊቲ ህግ የተፈጠረው ህግ እንደሚያዘን እንኖራለን so ዘለ ለምሳሌ በአየር ላይ መቅረት አትችልም ብትፈልግም ሪያሊቲ ህግ አለው ግራቪቲ ይባላል መልሶ ያወርዳ ይፈጠፍጣ ዘፎር እነዚህ ነገሮች ተቀበለን ነው ምን ነው ሆኖ አሁን
ጥሩና ደግ እዚህ ውስጥ ማነው ጥሩና መጥፎ ወይም ደግና ክፉ የሚለው ነገር ከየት ነው የሚመጣው? ይሄ ሞራሊቲ ማለት ነው። ከየት ነው የሚመጣው ለሚለው ማለት ራሳችን የፈጠርነው ዝባዝንኬ ነው። That's why የሰው ልጅ በተቃላላ ሪሌቲቪዝምም ላይ አንስተናል የተለያየ አይነት ክፋትና ደግነት የሚለው ኮንሰፕት አለ። ሁላችንም የሚያስማማ ነገር አይኖርም። ዩኒቨርሳል የሆነ ቫልዩ አይኖርም። እግዚአብሔር የሰው ልጅ ሁሉ የፈጠረ ቢሆን ለምሳሌ በተለያየ መልኩ እንደ ማልኮልም ኤክስ ለምሳሌ እንትን የምንድነው የአሜሪካንን እንትን ፕሮቴስታንቲዝምና የሬሲዝሙን አንድ ላይ ለመቀላንት ለማለት ለመቃወም ኢስላም እንደ ፕሮቴስት መንገድ እንትን ብሎት ማለት ነው። ምንድነው ቤዚካሊ መካሄዱ ሀጅ አርጎ ማለት ማልኮልም ኤክስ እዛ ጥቁር ነጭ ምናምን አረብ ሁሉንም አቀያየና ይሄ ነው በቃ የሰው ልጅ ሁሉም የሰው ልጅ እኩል አርጎ የሚያይ ሪሊጅን ይሄ ነው ብሎ መጥቶ አሜሪካን ሀገር ይሄንን እንትን ታ በሌላ በኩል ደግሞ መነሻዬን እንዳልስተው ይሄ ነገር therefore man out na is የሚለው ነው መነሻዬ የዴቪድ ሂዩም ማለት ነው። so የሪሊጅኑን እንተውና ተመልሰን ከሞራል ፌኖሜና ማለት ነው። ለምሳሌ የሰው ልጅ በከለር በሪሊጅን በመናምን ማለት ነው ዲስክሪሚኔት የምናደርገው ራሳችን የፈጠርነው ነገር ነው። by its nature የሰው ልጅ አንድ አይነት ኔቸር ነው ያለው። ኦኬ እና ከነዚህ ክፋትና ድግነት ከሚባሉት ምንም የተለየ ኢንግሪዲየንትስ በዚህኛው የሚጨምር በዚህኛው የሚቀንስ የለው basically so የሰው ልጅ አስተሳሰብ ነው ያንን የሚያደርገው ኦኬ so religionም ላይ ብትሄዱ እግዚአብሔር ሁሉንም አንድ አይነት አርጎ ነው የፈጠረው። ኦኬ religionዎቹ ራሳቸው ይለያያሉ። የሰው ልጅ የሚያስተዳድረው ሂስቶሪካል ሪሊጅን የሚባለው ማለት ነው። የሰው ልጅ የሚያስተዳድረው እያስተዳደረ የሚመጣው ተቋም ግን አደገኛ ነው። እሱ ነው መርዙ basically። ሪሊጅን በራሱ እንደ ኮንሰፕትና እንደ እንትን ወይም ደግሞ እግዚአብሔር ሐሳብ እንደ ሐሳብ ምን ችግር የለው። እርስ በርሱ ልታስተርቁ ትችላላችሁ። የብሉይ ኪዳኑን እኮ በአዲስ ኪዳን ተፈተዋለች። አው አለቀ። ኢየሱስ መጣ ፍቅር ነው። ከዚህ በኋላ ይሄ በቀሉ ምናምን ተዋራው ነገር አይሰራ። ግን ይሄ የሰው ልጅ የፈጠረው ተቋም ግን እሱ ነው ራሱን የቻለ ዲስክሪሚኔሽን ምንም። ስለዚህ አይሲስም አልቃይዳም ምናምን የዚህ ተቋማት ፈጠራ ናቸው። የሃይማኖቱ ውጤት አይደለም። ሃይማኖቱን ግን እንደፈለገን አስተርቀን መቀጠል እንችላለን። so ያንን ነው የምትወዱት። እዚህ ላይ አሁን ወደ እንትኑ ስንመለስ ማለት ነው ሪያሊቲ ማለት ነው ክፉና ደግ የለውም ነው basically simple ነው። ሪያሊቲ ተፈጥሮ በአጠቃላይ ክፋትና ደግነት የሚባል የለውም። የሰው ልጅ አተረጓጎም ነው ክፋትና ደግነትን የሚፈጥረው ነው simple። የሰው ልጅ አተረጓጎም ነው ክፋትና ደግነትን የሚፈጥረው። ስለዚህ የሚመሩ ነገሮችን ብትወስዷቸው አሁን አብዛኛው መድኃኒት የሚሰራው ከነሱ ነው። በጣም ነው የሚገርመው። you know እንደውም አሁን ለምሳሌ በአሁን ዘመን ሳይንስ ማከድን የሚጣፍጡ ነገሮች እንደውም ዴንጀረስ ናቸው አሁን አይደለም? አ ሹገር ማለት ነው። ሹገር basically አብዛኛው የሚመረ ነገር ግን ለምሳሌ እሬትን ብትወስዱት ምንድነው እረ ይባላል በትግርኛ ማለት ነውና አሎቬራ ይባላል። አሎቬራ አይታስተውላችሁ ከሆነ አብዛኛው የጸጉር ምርጥ ምርቶቹ ማለት ነው ይሄኛ ከኢንዶኔዥያ ሚላክልን ምናምን ቅባትና እንትን ሳይሆን አሪፍ ስታንዳርድ ያለው የጸጉር የስኪን ፕሮዳክትስ በጠቅላላ ከአሎቬራ ነው የሚሰራው ከእሬት ማለት ነው። እና ብዙዎቹ የካንሰር መድኃኒቶች የምናምን ይሄ የብለድ የአርትራይቲስ የምናምን እንደዚህ መድኃኒቶች የሚሰሩት ከእሬት ነው። እና ሪያሊቲ ራሱን የቻለ ባላንስ አለ። የኛ አተረጓጎም ነው ክፉና ደግ የሚያደርገው የሚለው እንጂ basically ሪያሊቲ እንዳለ ነው። ኦኬ ሞራልትን ይለው። ስለዚህ ማለት ነው ከዚህ ፍልስፍና ከተነሳችሁ ናቹራል ሎው ለመምታት ነው እንግዲህ አሁን ፖዚቲቪዝም ማለት ነው
ሲጀመር በዚህ ፍልስፍና ነው የሚነሳ። ስለዚህ ሪያሊቲ እንዳለ ማቅረብ ነው እንጂ የሳይንስ የውቀት ስራ ሪያሊቲ አዝ ኢት ኢዝ ዲስክራይብ ማድረግ አዝ ኢት ኢዝ ዲስክራይብ ማድረግ ኤላቦሬት ማድረግ ኤክስፕሌን ማድረግ ነው እንጂ አሁን ለምሳሌ ሳይንስ አይፈጥርም። ልብ በሉ ሳይንስ ስራው መፍጠር አይደለም። ኦኬ መፍጠር አይደለም ሳይንስ ኔቸርን ዲስክራይብ ነው ማድረግ ነው መግለጽ ነው ስራው ኤክስፕሌን ማድረግ ነው ስራው። ኦኬ ስለዚህ የህግም ሳይንስ የህግ ሳይንስ ምንድን ነው? ጁሪስፕሩደንስ ማለት ነው። ዘ ሳይንስ ኦፍ ዘ ሎ ነው ድሮ ከግሪክ ጀምሮ ሲያምር ጁሪስፕሩደንስ ማለት ነው። ሳይንስ ኦፍ ዘ ሎ ጁሪስፕሩደንስ ስራው ምንድን ነው መሆን ያለበት? ህግን እንዳለ ዲስክራይብ ነው ማድረግ ያለበት አዝ ኢት ኢዝ ማለት ነው። አዝ ኢት ኢዝ ምንም አይነት ኦውት እና ሹድ ምናምን ሳይጨምርበት ምንም አይነት ሞራል ቅመም ሳይጨምርበት ክፉና ደግ ሳያደርግ እንዳለ ዲስክራይብ ነው ማድረግ ያለበት ነው። ዴርፎር ከዚህ ነው እንግዲህ የሚነሳው ፖዚቲቪዝም ዲስክሪፕቲቭ ነው። ናቹራል ነው ደግሞ በዚህ ተቃራኒ ምንድነው? ቃል አለው አይደል? ናቹራል ነው ደግሞ ምንድነው የምትሉት? ፖዚቲቪዝም ዲስክሪፕቲቭ ነው ካል what do you call natural? አታውቁም የኔ ፍልስፍና ቃል አይደለም የዛኛው ተመሳሳይ አይደለም። የአይዲያሊስት ሪያሊስት ነው ተመሳሳይ ነው ተቃራኒ ነው። የዲስክሪፕቲቭ አይ ኢቫሉዌቲቭ ወይም ደግሞ ኖርማቲቭ ዲኖርማቲቭ የሚል ቃል ለት ይተፋቸዋል። ኦኬ ኢቫሉዌቲቭ ኢቫሉዌት ያደርጋል ኢቫሉዌት የሚገመግም ነው እንዳለ የሚያቀርብና ክፉ ደግ ጥሩ መጥፎ ብሎ የሚገመግም ማለት ነው። so ያኛው እንደዛ ነው ይሄኛው ዲስክሪፕቲቭ ነው። ዲስክሪፕቲቭ ማለት ሪያሊቲ እንዳለ የሚያቀርብ ለምሳሌ በዚህ ሳይንስ ነው እንግዲህ ፕላንትና የተወሰነ ሪያሊዝም አለው ፖዚቲቪዝም ይያቻሉ። ዶንት ቢ ሚስሌድ የተወሰነ ሪያሊዝም አለው ፖዚቲቪዝም የተወሰነ ሪያሊቲ እንዳለ ተቀብሎ ራሽናል ሲስተም ኢምፖዝ ሊያደርግበት ይሞክራል። ኦኬ so በዛ ሳይንስ ነው የምትወስዱት። now the earliest positivism በጣም ክሩድ ነው law is a command of the sovereign man so basically ይሄ ችግር አለበት logically ማለት ነው logically in a sense primary የሆኑ ህጎችን ነው የሚያወራው። primary ህጎች ምንላቸው? logically አሁን ምናወራው historically ምሳሌ መጥቀስ ይችላልው ግን ለጊዜው እሱ ይበዛብናል። logically ምንድነው? primary ሲባል መጀመሪያ ማን ነው ይሄ ክፉ ነው ይሄ ደግ ነው ምናምን ብሎ ያወጣል። ኦኬ አሁን ለምሳሌ ሃይማኖት ላይ የኦሪት ጊዜ ማለት የኦሪት ጊዜ የምንድነው የክርስትና ታሪክ ለምሳሌ በእኛ ትልልቅ ኢንሳይክሎፒዲያ ምናምን ሳይሆን ኢንሳይክሎፒዲያ የሚፈልግ ካለ በነገራችን ላይ 14 ቮሉም ያለው የኢንሳይክሎፒዲያ ኦፍ ሪሊጅን አለ እኔ ሶፍት ኮፒ ማለት ነው ተፈልጋችሁ ግን ያው ታስቀምጡት ከሆነ ዋጋ የለው። የኛ ሀገር የታተመ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስፖንሰር የተደረገ መጽሐፍ አለ የክርስትና ታሪክ እዚሁ ሀገር ማለት ታተመ። ሶ እዛ ላይ ብታዩ ለምሳሌ በኦሪት ጊዜ የሰው ልጅ እንደ እንስሳ ነበር ብሎ አይደለም የሚለው በኦሪት ዘመን ማለት ነው ገና እግዚአብሔርን ዲስከቨር ሳያደርግ ማለት ነው ሰው እንደ እንስሳ አይደለም የነበረው እንደ አውሬ አይደለም የነበረው ልበ ህሊና ነበረው ነው የሚለው ልበ ህሊና ነበረው ነው የሚለው you know ስለዚህ ክፉና ደግ የሚለይበት አቅም ነበረው ነው። አሪስቶትልም ከዛ ጀምሮ እንደዛ ነው የሚላለም right and wrong determine ማድረግ ይችላል rational ስለሆነ የሰው ልጅ ብሎ ነው የሚለው። ስለዚህ አሁን ጥያቄው ምንድነው? መጀመሪያ ማን ነው ክፉና ደግ ያለ? መጀመሪያ ማን ነው ክፉና ደግ ብሎ የለየው የሚል so ያ ነው እንግዲህ primary law ማለት እሱ ነው። መጀመሪያ መግደል ክፉ ነው ትልክ ጥሩ አይደለም ኦኬ ኢቪል ነው። ንብረት ከመጣ በኋላ መስረቅ የሰው ንብረት መውሰድ ክልክል ነው ማለት ነውር ነው ክልክል ነው ሳይሆን ክልክል በሩል የሚሰራ ነገር ነው ክልክልነት ሮንግ ግን በሞራል ከመነሻው ከበስተጀርባው ከህግ በስተጀርባ ያለው ሞራል ስለዚህ ኃጢያት ነው
ትክክል አይደለም ብሎ ያለው ያ ነው ፕራይመሪ ሎ ማለት ነው። ሶ ለምሳሌ ከስተመሪ ሎ ነው። ከስተመሪ ሎ በየትኛውም አይነት አገር ከስተመሪ ሎ ራይት እና ሮንግ የሚለው ብዙ ነገር አለ። ኦኬ ለምሳሌ የሰርግ ኖርም ላይ ማለት ነው ከስተም ላይ ወደ እንትና ሙርሲ ምናምን ስትል 12 ላም ይዘላል ወንዱ ይላል ከስተሙ ነው በቃ 12 ላም ተደርድሮ እንደዚህ አንድ ላይ ይቆማሉ እና ራቁቱን ነው ደግሞ ዘሎ ይወጣና 12ም ላይ ዲዲዲዲዲ ያለ በመሃል ሊወድቅ ይችላል ተፈትፍቶ ያው በቃ ሴትዮዋ ሌላ ያገባታል so otherwise ከጨረሰው ወንዳታ ተብሎ በቃ ይሰጣዋል እና ይሄ ነው የሚለው እንግዲህ you know ሌላው ጠለፋ ምናምን የሚል አለ ጠልፎ ያመጣና ምናምን የሚል አለ ከስተም አሁን ማለት ሃሽ ሃሽ ተደርጎ ነው እንጂ በዘመቻ በመናምን እንዲያፍሩ ተደርጎ ከስተሞቹ እንጂ አለ የክልል ፕሬዝዳንት እኮ በአንድ ወቅት እናንተ አታውቁም አልደረሳችሁ ጠልፎ አግብቷል አንተ so ሌሎችም አሉ እንደዚህ እንግዲህና በፈረስ ምናምን እንትን ይላሉ ይወጣሉ ይላል ማለት so እናቶች ራሱ የሆነ ነገር ሲደረግ ዳቦ ሲደፋና ይሄ እንዲህ ነው የሚደረገው ይሄ እንዲህ ነው የሚደረገው ለምን ስትል በቃ ከድሮ ጀምሮ እንደዚህ ነው የሚደረገው እንደዚህ ነው so that is primary ነው ማን አለው ማን አወጣው ማን እንትን አለው የሚለው እቺ ከንትኗ ጀምሮ ማለት ነው ከትልቆቹን መግደል ምናምን ትታችሁ ማለት ነው እነዚህ ሲምፕል ሲምፕል ስርዓቶች የሰርግ ስርዓቶች ምናምን እንዲደረጋ ለምን ብትሉ በቃ ተዛ ነው ከመጀመሪያም ጀምሮ እንደዚህ ነው በነጭ በግ ታርዶ ደሙ በሳህን ተቀድቶ ሙሽሮቹ ያሉ so why lemon መቼ ምናምን የሚለው we don't know that is primary law primary law ማለት መጀመሪያ ማለት ነው ቀዳሚው ማለት ነውና በዛ ሴንስ ነው እንግዲህ primitive የሚለው ቃል እኮ ከዛ ነው ስርወ ቃሉ እኮ primary እኮ ነው primitive የመጀመሪያ የቅድሚያ አለ ማለት ነው እና basically እሱ ነው እንግዲህ አሁን የprimary laws ችግር ምንድነው አሁን እነዚህም ነገሮች ላይ እንደምታስተውሉት ማለት ነው የprimary laws enforcer የላቸው you know authoritative የሆነ እንዳለ ተቅሎ ስልጣኑን ተቅሎ ያዘ አንድ ኢንፎርስ የሚያደርጋቸው አካል የለም you know at most personal ነው enforcement okay ራሳችሁ ሄዳችሁ መበቀል ራሳችሁ ሄዳችሁ ምላሽ መስጠት ምናምን እንጂ basically primary laws ነው custom አሁን ብታዩት ይሄ ነው ችግሩ okay አላ ትንሽ ለየት የሚሉት አፋር በጣም እንት ነው ስትሪንጅ ነው እና አስገራሚ ነው በብዙ ከአፍሪካ ከስተመሪ ለውስ ራሱ በጣም የተገረመኝ ነው በፋሚሊ ነው ኢንፎርስ የሚደረገው በፋሚሊ ብቻ አይደለም አፋር ብቻ አይደለም አክቹአሊ ከሶማሌም ነው በክላን ነው ኢንፎርስመንት ዩ ኖ ፐርሰናል አይደለም ፐርሰናል አይደለም አብዛኛው ከስተም በአፍሪካ ፐርሰናል ኢንፎርስመንት ነው ከተቻለ ማለት ከቻልክ ነው ያው ሄደ ትጋጠማለ ተተረፍኩም ተረፍክ ከሞትክም ሞት ነው አለቀ ለኢንፎርስመንት ብለ ማለት ነው ሶ ይሄ እንግዲህ ከድሮም ጀምሮ ሎ ክራሱ የፕሮፐርቲ ራይት እንዴት ተፈጠረ የሚለውን ታሪክ ሲያወራ በዚህ ነው ኢንፎርስመንቱ ነው ስቴት እንዲያስፈልግ የሚያደርገው ፕሮፐርቲ ራይት ለማስከበር ሲባል ሰው ሄዶ ነፍሱን ይያጣ ህይወቱን ይያጣ እየተዋጋ ማለት ነው በመሬት በመናምን ጉዳይ ና ይሄ ስለሆነ የግድ ስቴት ያስፈልጋል ብሎ ነው ስቴትን የሚያመጣው ሎክ ዘ ሴም ኢዝ ትሩ በዚህኛውም ሴንስ አለ ነው እና ያፋር ግን በጣም የሚገርማችሁ ክላን ማን ብትጠፋ አንተ ማለት ነው አፋር አሁን አንዳንድ ጊዜ ለግዠሪ አለችው ምንድነው ለግዠሪው ይሄ ምንድነው ዊንዶ ሾፒንግ የሚባለው አይነት ለግዠሪ አለ ከዚህ
ላት ብለ ከኢትዮጵያው አፋር ማለት ነው ኤርትራ ልትገባ ትችላለ ኖባዲ ማን ማን ካም ያው ኤርትራ ያለው ሁለት ሌላኛው ሶስት ፋሚሊ አለ እዚ አፋር አንደኛው ፋሚሊ ኤርትራ አለ አምስት ናቸው ቤተሰቦቹ አፋር ቤተሰብ ማለት አንደኛው ጅቡቲ ያለው ስለዚህ ድንበሩ የለም ለነሱ ለእናንተ ምናምን ለደገኛው ነው እንጂ ድንበር የሚለው ኤርትራና ኢትዮጵያ ድንበር ለነሱ ድንበር አይደለም ያ ከዚህ ቤተሰብ ወደዛ ቤተሰብ ነው የምትሄደው ሲምፕል ና ሁሉም ይዞራል በዚህ ታስ ወይ አሁን እቃ ፍለጋ ሰው የሚሄደው የት ነው እዛ ነው በኮንትሮባንድ ማለት ነው ለምን ዝም ብለው እነሱ ገዝተው ይገባሉ ከዚህም ገዝተህ ትሄዳለህ እንደዛ ነው የድንበሮቻችን በአብዛኛው እንደዛ ነው ስለዚህ ጠፍተል ትችላለህ ከዚህ ጅቡቲ ከዚህ ኤርትራ ማለት ነው ሰው ገለ ምናምን it doesn't matter ያ እዛ ያለው ክላን ይከፍላታል ካሳውን ምኑን ምኑ የሱ ክላን የማን ክላን ነው ተብሎ የነሱ ነው በል ክፈል ያንተ ወገን እንደዚህ አርጓል ናም ተብላችሁ ደም ተደረገው ና በጣም ያስገራሚ ነው እሱ ኢንፎርስመንቱ ላይ ማለት ነው ሶ ሌላው ሌጅስሌሽን አሜንድመንት አለው ሃው ሌጅስሌቲቭ ኦርጋን የለም ሌጅስሌቲቭ ፓወር የለም ይሄም ቅድም የተከሰነው እንደ ቀል የተከሰነው ካስተመሪ ሩል በጠቅላላ who did it who legislated it we don't know እና ያ ሌጅስሌት ያደረገው አካል አሁንስ አለ ኖ የለም ያው can we make new rules ለምሳሌ እንዴት ብለ እ ቆይ ከዚህ በኋላ በቃ ብራምባ ይቅር ቢባል አሁን እ እንዴት ብሎ ነው ማለት አት ከበር ነው አይደለም ሶሳይቲው ራሱ በራሱ ጊዜ አይ ከዚህ በኋላ ቨርጂኒቲ ለእንትን ምንም ትርጉም የለውምና ይቅር ምናምን እንደዛ ብሎ አንዴ ተሰብስቦ ይወስናል ሶሳይቲ ኖ ራሱን ችሎ በራሱ ኢቮሉሽን የሆነ ነገር በባህል ካልቀረ በስተቀረ ወይ እንትን ካላለ በስተቀረ ዘፈኑስ ምን እናረጋዋለን ብራም ባሰብረሎ የሚለው ይኖ ሶ የሆነ መስታወት ምናምን መሰበር አለበት አትሊስት የሆነ ነገር ዞሮ ኦለፈሰደን ማለት ነው ኦለፈሰደን በከስተመሪ ነገር ላይ ኒው ነገር እንግዳ ነገር ድንገት ኢንትሮዲውስ አታረጉ ዳስ ዋይ አሁን ጎጂ ባህሎቹን ለማስወገድ እንደዛው ነው የሚከብደው እንዴ ግርዛት ትላንትና የተፈጠረ መሰለ እንዴ ሺ አመት የኖረ ነው እኮ አንተ በ10 አመት ምናምን እንዴት ያረጋሉ ምናምን ብለህ ስለዘለልክ ማለት ነው እንዴት ይቀራል 1000 years የፈጀ ነገር ነው ይሄ እና ባንዴ ታነስታችሁ ታግላችሁ የምትጥሉት ነገር አለ ይከብዳል አስሊስት ሽማግሌዎቹ ምናምን የሆነ በዛ ውስጥ ያለፉ የገረዙ ያስገረዙ የተገረዙ ምናምን ካለፉ በኋላ maybe 3 generations ካለፈ በኋላ maybe ከስር ልጆች ያስተማል ማለት ነው otherwise it's difficult therefore እነዚህ በሙሉ ፕሮብሌሞች አሉበት ይሄ ካስተመሪና መሳሰለው primary rule ማለት ነው static ነው አንደኛ you know static ነው because change የሚያደርገው የሚቀይረው አካል የለም okay that's why amend የሚያደርገው repeal የሚያደርገው change የሚያደርገው ምናምን አዲስ ህግ የሚያወጣ አካል የለም therefore static ነው አንደኛው problem የመጀመሪያው problem enforcement ነው ብለናል adjudication ማለት ነው እና በሶስተኛ ደረጃ የትኛው rule የዚህ አካል ነው የትኛው rule የዚህ አካል አይደለም ብሎ identify የሚያደርግልን ህግ የለም identify የሚያደርግልን ይሄ የዚህ አካል ነው ይሄ የዚህ አካል ነው ይሄኛው አይሰራም ይሄኛው ይሰራል የሚል ስታንዳርድ የሆነ ህግ አለ ሁልጊዜ ለምሳሌ አንቀጽ 94 ነው ብዙ ጊዜ የምንጠቀመው አለምኛ የኢትዮጵያ ህግ አካል የሆኑ ዓለም አቀፍ ስምምነቶች የትኞቹ ናቸው የኢትዮጵያ ህግ አካል ያልሆኑ ዓለም አቀፍ ስምምነቶች የትኞቹ ናቸው ብለን ለመለየት 94ን ተጠቅመን ነው እና ራቲፊኬሽን እና ሳይኒንግ ምናምን የሚሉት ነገሮች ተጠቅመን ነጋሪት ጋዜጣ ወጥቶ ያን ጊዜ ህግ ይሆናል ሶ በዚህ አይነት መልኩ የሚያስቀምጥልን የለም ሶ ሶስቱ ፕሮብሌም አለበት ነው ብሎ ሃርት እንግዲህ የዚህ የአውስቲንን ፖዚቲቪዝም የሚተቸው ስለዚህ ለዛ ሶሉሽን ምንድነው የተለዩ ሰከንደሪ ሩልስ የሚባሉ ኢንትሮዲውስ ያደርጋል ሰከንደሪ ሩልስ አሁን ዘመናዊ ህግ
ያሉት ባህሪያት ናቸው ቤዚካሊ ካያችሁ እና አሁን ህግ በአሁን ሰዓት ሰከንደሪ ሩልስ እና ፕራይመሪ ሩልስን ይዞ ነው ያለው which means የድሮ የህግ ኮንሰፕት አለ በውስጡ አለ ፕራይመሪ ሩል አሁንም አለ ፕራይመሪ ሩልስ አለ ኦኬ የህግ አካል ናቸው ለምሳሌ ክሪሚናል ሎው ነው ፕራይመሪ ሩል ነው ፕራይመሪ ሩል ግን እንደዛ እንደ ጥንቱ ፕራይመሪ ሩል የሰራው አካል ማናቀው ኢንፎርስ የሚያደርገው አካል የሌለ ምናምን አይደለም don't do this not do this do that ነው ፕራይመሪ ሩል ስፔሲካሊ ፕሮቴክት ላይፍ ሊበርቲ ኤንድ ፕሮፐርቲ ሲምፕል ስለዚህ ችግሩ ምንድነው የኢንፎርስመንት የምናምን ነው ይሄኛውም ክሪሚናል ነው ላይፍ ፕሮፐርቲ እና ሊበርቲ ነው ፕሮቴክት የሚያደርገው ይሄን ግን we can change it okay we can enforce it enforcement ተቋም አለው okay እና rule of recognitionም አለ ስለዚህ ሶስቱ መፍቴዎች secondary rules ተብለው as a solution provide ያደርጋል ሃርት ማለት ነው ለproblems of primary rules እና ለrule of change ማነው ለstatic problem rule of change ማለት ነው እና rule of adjudication ለenforcement problem እና የአይደንቲቲ ፕሮብለሙን ደግሞ ለመፍታት rule of recognitionን provide ያደርጋል እና rule of recognition for some reason heart the center of the legal system ነው ብሎ consider ያደርጋል ተመሳሳይ ነገር ሆኖ ግን የፒራሚድ structure ያለው ደግሞ Kelsen provide ያደርጋቸዋል Kelsen የጀርመኑ positivist ነው እና እሱም ዘሮ ዘሮ ይሄንኑ ነው አይነት ነው structure ነገር ግን ይሄ ግራውንድ ኖርም ይለዋል እሱ ይሄ heart rule of recognition የሚለውን Kelsen ግራውንድ ኖርም ይለዋል ግራውንድ ኖርም basic law ማለት ነው basic law ማለት ነው that's why ጀርመኖች ኮንስቲቱሽናቸውን basic law ነው የሚሉት እና ከKelsen አጠራር ማለት ነው Kelsen ነው ትልቁ እንትናቸው ፍልስፍናቸው so hierarchy በብዛት hierarchical የሆነው አገላለጽ የኮንስቲቱሽን አገላለጽ Kelsen ነው የሚጠቀመው ከዛ ወጪ ወደ ሃርት ስንመለስ effectiveness እና ስለዚህ legal system is made up of two rules primary rules and secondary rules ማለት ነው ወይም ደግሞ ህግ ማለት is a union of primary rules and secondary rules አ ከዛ ወጪ ትላንት ያወራነው በሙሉ የፖዚቲቪዝም ባህሪ ለዚህ ይሰራል social fact ነው አ በአጠቃላይ የፖዚቲቪዝም ስታይሉ ደግሞ descriptive ነው እንደ ስታይል ወሰዱት ይሄን ያኛው ደግሞ ናቹራል ነው ኢቫሉዌቲቭ ነው so descriptive ነው this is sociologically describe ነው የሚያደርገው as it is ህግ እንዳለ now validity እና effectivenessን በተመለከተ ደግሞ effectiveness of legal system ሁለት ኮንዲሽን ላይ የተመረኮዘ ነው አንደኛው most of the public must obey primary rules most of the public and the officials must obey primary rules እና ሁለተኛው most of the officials must obey secondary rules በሚል ይገልጻል effectiveness ማለት ነው okay validity ደግሞ fact ላይ የተመረኮዘ ነው ለhart validity fact ላይ የተመረኮዘ ነው okay fact ላይ የተመረኮዘ actuality ላይ ተመረኮዘ ነው ይዘ መገኘት ብያለሁ ትላንት ነው basically validity ለምሳሌ hierarchy ላይ ተይዳላችሁ ይሄ ህግ ማን ያወጣው በምን ምክንያት ወጣ እና pedigree ነው የምናየው positivism ላይ ለvalidity pedigree ነው የምናየው አመጣጡ ማለት ነው ፎርሙን ፕሮሲጀሩን ማለት ነው ስለዚህ ይሄ ህግ ከየት መጣ በምን ስልጣን ወዘተ ይያልን ጠይቃለና ወደ ኋላ ሄደን rule of recognition ላይ ወይም ደግሞ ground norm ላይ እንደርሳለን the highest law ማለት hierarchically the highest law ጋር እንደርሳለን validity ለpositivism እዛ ጋር ያበቃል the constitution as a fact እየሰራ exist የሚያደርግ ከሆነ that's it በቃ እሱ ጋር ያበቃል ነው ከዛ አልፋችሁ validity አይጠየቅም ለpositivistዎች okay ከዛ አልፎ ከየት መጣ ይሄ ህገ መንግስት ከየት መጣ ምናምን የሚለው እንዴት መጣ ምናምን ይሄ ምንም ጥቅም የለውም እሱ ነው
የአሁን እዚህ አሁን በስራ ላይ ያሉትን ህጎች ህግ ለመሆናቸውና ላለመሆናቸው የዚህ ስርዓት የዚህ ህገ መንግስት አመጣጡ ትርጉም የለውም ነው የሚለው ፖዚቲቪዝም ትርጉም የለውም you know ለመቀበል ላለመቀበልም ሞክረዋ ኦ ይሄ ህገ መንግስት ኢፍትሃዊ ነው አመጣጡ ስለዚህ የዚህ ህገ መንግስት የሚመነጩ ህጎችን አልቀበልም ልትለው you can't you know ኮሎ በፖዚቲቪዝም አገላለጽ ኮርሲቭ ነው ካውስቲንም ኮር ኮማንድ ኦፍ ሶቨሬን ነው ብሎ የሚጀምረው አይደለም ሃርት እንደውም ያስት ትንሽ እንትን ይለዋል ያረጋዋል ፕሮሲጀሩን ምኑን ያበዛዋል ሞደርን ሌጋል ሲስተም ያደርጋዋል ዞሮ ዞሮ ህግ እኮ ኮርሲቭ ነው ኮርሲቭ ባህሪውን አትርሳ ስለዚህ ኦቢዲየንሱን በኮርሽንም ያገኛል ግን ሃርት ደግሞ having an obligation የሚልም concept ጨምሮ ያመጣላችኋል being obliged and having an obligation are different አውስቲን ስለ being obliged ነው ያለው መገደድ ተገደህ አንድ ነገር ስለማድረግ ማለት ነው ነገር ግን ሃርት ከዚህ በተጨማሪ ህግ obligation የሚባል concept አለው obligation አንድ አይነት value ላይ የተመረኮዘ አንድ አይነት rule ላይ የተመረኮዘ አንድ አይነት rule ላይ የተመረኮዘ behavior standard behavior ነው okay ያ behavior rather externally የሆነ coercive የሆነ ነገር ስላለ ሳይሆን የምትከተሉት ራሳችሁ አምናችሁበት ማለት ነው acceptance ላይ የተመረኮዘ ነው ስለዚህ አሁን Europeans ስለ traffic rules ወይም ደግሞ የቀረጥ ህጎች ወይም ሌላ ምናምን ብዙ ህጎች ማለት ነው ማንንም የሚያስገድዳቸው የለም ማንንም የሚያስገድዳቸው የለም ራሳቸው አምነው ተቀብለውት ነው የሚንቀሳቀሱት የትራፊክ ህግ በጣም ደነዝና ፕሪሚቲቭ እንደሆነን በጣም የሚያሳየው የትራፊክ ህግ ተደብቀን ነው ትራፊክ አየኝ አላየኝ ብለን ነው የምንጥሰው አስቦ የትራፊክ ህግ የሚወጣው ለማን ህይወት ነው ላንተ ህይወት ነው እንደገና ትራፊክ አየኝ አላየኝ ብለህ ትጥሰዋለህ ማለት ራስህን ያታለልክ እኮ ነው you know አደጋ ላይ የጣልክ እና የሸወድክ ማለት ነው so basically አላማውን ተረርታችሁ ከዛ እሱ ያንን አይነት ህግ ማክብር ሲገባን ማለት ነው እናንከብር therefore obligation የሚባለው ማለት ነው ይሄ አምናችሁበት ተቀብላችሁ ትምትሉ ባንክ ሄዶ ነው ቀረጥ የሚከፍለው አውሮፓዊ ከፍላል ራሱ ስቴትመንቱ ራሱ ነው የሚያስቀምጠው እዚህ ግብግብ ነው መንግስትም ማለት ያለህን በሙሉ ጠርጎ ቢወስድ አይጠላም ህዝቡም 5 ሳንቲም እንዲነካበት አይፈልግም you know መንገዱን ምናምን መብራቱንም ይፈልጋዋል እና በጣም አስቸጋሪ ዓለም ነው ያለውና obligation የሚባለው ግን አምነህበት ተቀብለ የምታደርገው ነው ለምሳሌ ለፋሚሊያችን ያለን አሁን አካባቢያችን እንትን በሉ አካባቢያችን አሁን ለአካባቢያችን አሁን በጣም አስቂ ነው ሌላው ደግሞ ለሀገራችን ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን እህ ማለት ንፋስ ላይ ያለ obligation ንፋስ የሚወስደው obligation ማለት ነው no one is ምንም አንድም ሰው ኃላፊነት አይሰማው ኦኬ እና አካባቢያችንን እናጽዳ እንጣል እንጂ እናቆሽሽ ነው የሚል ነገር ነው basically ነገር ግን obligation ለቤተሰብ ራሱ ማለት ነው ለቤተሰባችን ያለን obligation እንዲ ማድረግ አለብኝ እናም ይላል ቤት መደወል አለብኝ ይላል አህ ሄዳችሁ ትደውላችሁ ማን አስገደዳችሁ ማንንም የሚደርስባችሁ ነገር አለ consequence ነው so obligation ማለት እንደዛ አይነቱ ነው ስለዚህ ሃርት እቺን ያመጣል እቺን ይጨምርባታል እንጂ ህግ ኮርሲቭ ነው ስለዚህ ያኛው ለዚህ ህግ መሆን ማለት ነው ያ ታሪኩ ማለት ነው አመጣጡ የህገ መንግስቱ በፊት ያለው ታሪክ አይሰራም ነው በጠመንጃ ይምጣ በምርጫ ይምጣ በምን ይምጣ ትርጉም የለውም ለሱ ይሄ ትርጉም ያለው ለማን ነው ለናቹራል ነው ሞራሊ ነው ወይ የመጣው ወይስ ኢሞራሊ ነው የመጣው የሚለው ለናቹራል ነው የሚጠቅም እንጂ ለፖዚቲቪዝም ፖለቲካ ነው ይሄ ከዛ በጣ በላይ ያለው ፖለቲካ ነው ህግ አያገባውም እዛው ውስጥ ፖለቲካ ውስጥ አያገባውም በጣም ፕሮፌሽን ሴንሲቲቭ ነው ብያቸዋለሁ ትላንትና ፖዚቲቪዝም ሌላ ፕሮፌሽን ውስጥ ዘሎ አይገባም ስለዚህ ፖለቲካውን ለፖለቲካ ነው የሚተው አን ከዛ ነው ከህገ መንግስት ጀምራል ከዛ በኋላ በቃ ወደዚህ
So that basically, ይመስላል የእንትና የሀርት of course የሀርት እንትን ላይ ብዙ እንትን አለ ትችት አለ ነገር ግን በብዛት እዛ ማቴሪያሎች ላይ ዶርክን ነው የሚጠቀሰው basically ዶርክን የሚገባው በመንደነው የሚገባበት ቀዳዳ ይሄ የህግና የሞራሊቲ ልዩነት አለ ብለው የሚሉት ፖዚቲቪስቶች ነገር ላይ ነው so ይሄንን confuse ለማድረግ ምንድነው የሚያደርገው ህግ law is a system of rules adalam for heart law is a system of rules which means the union of primary rules and secondary rules now if that is the case then what happens if there are no rules in a particular case malal and fird bet lay yemikerb gudday lay malno ምንም ሩል ሳይኖር ፍርድ ቤቱ ምን ያደርጋል ዳኛው ምን ያደርጋል የሚል ነው ቤሲካሊ ሶ ወደ ሃርት ተመለሳችሁ ሎጂካሊ ስታስቡ ምንድነው ያለው አማራጭ ወይ ህግ ከሌለ ምን ማድረግ ይቻላል ህግ ማለት ሩልስ ናቸው ኦኬ ለፖዚቲቪዝም ሩልስ ናቸው እና ሩልስ ከሌሉ ምን ማድረግ ይቻላል ህግ የለም ማለት ነው ነገር ግን ፍርድ ቤት ማለት ነው ግዴታው ነው ዳኛ ግዴታው ነው ፍርድ መስጠት you know ህዝብ ማለት ነው ፍትህ ፍለጋ መጥቶ የለንም ዛሬ አልቋል ማለት አችልም አይደለም እንደሱ ቃ አይደለም ፍርድ ቤት ዛሬ አይለንም ነገ ተመጣ ምናምን ማለት አችልም የግድ you have to decide the case you know ደርሶ ዳኛ ጋር ደርሶ ኤማ ህግ የለውም በቃ ተመለስ ምናምን እንዴት ይባላል አይባልም you can't you have to decide therefore ይሄንን በመመርኮዝ ማለት ነው ሃርት ምን ይመልሳል ዳኞች ዲስክሬሽን አላችሁና ዲስክሬሽኑን ይጠቀማሉ ዲስክሬሽን ልብ በሉ ስልጣን አይደለም ተጠንቀቁ ሁልጊዜ ይሄ አማርኛ ትርጉም ዲክሽነሪ በጣም አስቸጋሪ ስልጣን ብሎ ነው የሚሉት ዲስክሬሽን ኖ ኖ ኖ ስልጣን እኮ በህግ የሚሰጥ ነው ኦኬ ልብ በል ዲስክሬሽን እኮ ህግ የለው you know ክፍተት ነው ክፍተት ነው ዲስክሬሽን ክፍተት ነው ስለዚህ በዛ መልኩ ነው የምትወዱ በግልጽ ታውቆ ምናምን የሚሰጥ ሊሆን ይችላል አንዳንድ ጊዜ ላይክ አሁን ክሪሚናል ሎው ላይ እንዳለው rigorous imprisonment from 5 to 25 years ይላል ከአምስት እስከ 25 አመት ያለውን ሆም ብሎ ለዳኛ ትቶለታል በቃ አውቆ ማለት ነው consciously legislature ግን still ያው ብዙ መሃል ላይ የሚገባ extenuating እና aggravating circumstances ምናምን ያላችሁ እነዚህን ለመሙላት አለባችሁ ዝም ብሎ አይተውለትም ኦኬ ሌላው ግን ብዙዎቹ discretionች ያው ትላንትም እንዳነሳ ነው የዲቨሎፕመንት ላይ በጣም ከባድ ችግር ሳይታወቅ ብላይንድ የሆኑ discretions ናቸው now ይሄ ክፍተት ማለት ነው በህግ ላይ የተቀመጠ ምንም rule የላችሁ guide የሚያደርጋችሁ ነገር የላችሁ okay ራሱ ዳኛ ነው በራሱ something ተጠቅሞ እንትን የሚለው የሚወስነው so ከዚህ በመነሳት ነው እንግዲህ አሁን common law አንዳንድ ጊዜ judge made law ነው ብለው የሚሉት okay do you really believe there is a judge made law ማለት philosophically ራሱ አስቡት እስቲ how is it ማለት common law አይደል እንዴ እንግሊዝ ምናምን ስለ concept of separation of powers ምናምን የፈጠሩልን እነሱ አሉ ነን ሪትሮአክቲቪቲ ምናምን እኛ ምናቀውን የጠቅላ የዘመናዊ ህግ ባህሪ በጠቅላላ ማን ያስተማረን እነሱ ናቸው አይደል እና እንዴት ነው እኛ ከጳጳሱ በላይ ካቶሊክ ሆነን ኦ ጀጅ ሜድ ሎ ኦ ጀጅ እንዴት ጀጅ ሜድ ሎ ሊኖር ይችላል አ ሪሊ አስባችሁበት ታቃላችሁ ኢንትሮዳክሽን ፍሎ ላይ ዝም ብለው አስብጣዋችሁ ነው ያለፋችሁት እንዴት ጀጅ ሜድ ሎ ሊኖር ይችላል curious but not to separation of powers agar you know that's why
እቺ ናት ችግሯ እቺ ዲስክሬሽንን በመጠቀም ነው ዲስክሬሽንን በመጠቀም ነው እንጂ ህግ ሳይኖር ምን ያደርጋል ዳኛው የምትለዋ ነች ቁልፏ ሶ ዶርኪን እንግዲህ እንደ አንድ ዶርኪን ሁለቱም ሀገር ነው የሚያስተምረው አሜሪካ ኒውዮርክ ዩኒቨርሲቲ እዚህም እንትና ኬምብሪጅ ማለት ነው እና የእንግሊዝም የአሜሪካን ሌጋል ሲስተም ጠቢብ ነው you know እና ያኛው ሃርት ኦክስፎርድ ነው የነበረው ኦኬ አሁን ተተክባን ጆሴፍ ራዝ የሚባል ነው ያለው so ዶርኪን ምንድነው ያለ ያለው ሃርት በሚለው አካሄድ ከሄድን የኛ ሌጋል ሲስተም ጀጅ ሜድ ሎ ነው ማለት ነው because rules ሳይኖር ሲቀር ምን ያደርጋል ዳኛው የግድ በራሱ ፈጥሮ fresh legislation አይነት ነገር ፈጥሮ ይወስናል ኦኬ ነገር ግን እንደዛ አይደለም ያ ሚስጋይድድ ነው አላሰበበትም ሃርት rather rules ሳይኖር ሲቀር ሌጋል ሲስተማችን ምንድነው የሚያደርገው ነው የሚሉት በፕሪንሲፕል ላይ ተመስርቶ ነው የሚወስኑት ዳኞች ነው ፕሪኤግዚስቲንግ ያው ህግ ህግ ለመሆን ፕሪኤግዚስቲንግ መሆን አለበት ቀድሞ መኖር አለበት አይደለም ትላንትም ቀድሞ ወጣ ህግ ብለን እንፈሳይ ስናደርግ ነበር ስለዚህ ፕሪኤግዚስቲንግ ፕሪንሲፕልስ ተጠቅሞ ነው ሶ ለምሳሌ ሪክስ ቨርሰስ ፓልመር ያወራ ይሄ የሰክሴሽን ፕሪንሲፕል እናምን ያወራላችሁ ሶ ዞሮ ዞሮ በጠቅላላ ኬዝ ሎው ምንለው በጠቅላላ ቀድሞ በተፈጠሩና በስራ ላይ በዋሉ ፕሪንሲፕልስ ላይ የተመሰረቱ ናቸው ስለዚህ ዳኛ ያለ ህግ ወሰነ ማለት ሳይሆን ኖ የህግ አካል በሆነው በፕሪንሲፕል ላይ ተመስርቶ ነው የወሰነው ናው ሃርት ታዲያ ይሄ ሳይገባው ቀርቶ ነው ወይ ብላችሁ ስትሉ ኖ ከፍቶታል ይገባዋል እንጂ ያኛው ክፍለ ዘመን ከባዱ ፍልስፍና አይደል ይገባዋል ግን ፕሪንሲፕልን ስላልወደዳት ነው ቤዚካሊ ፕሪንሲፕልስ ቤዚካሊ ሞራል ዳይሜንሽን አላቸው ዩ ኖ ልክ ለምሳሌ እንደ ጀስቲስ ማለት ነው ፕሪንሲፕል ነው ጀስት መብቶች አሁን ፕሪንሲፕል ናቸው ዩ ኖ መብቶች መብት ኮስታ አሁን ብዙ ሰው እኛ ሀገር አይገባም እንዴት ፕሪንሲፕል የህግ ባለሙያ ሆኖ አይገባም መብቶች ይብላችሁ ጥቅም ስታገኝ የምታከብረው እና ጉዳት ሲኖረው ደግሞ የምትሽረው ነገር አይደለም ፕሪንሲፕል ነው መብት ኦኬ ፖሊሲ ነው እንደዛ ፖሊሲ ዩቲሊቲ ቤዝድ ነው ፖሊሲ የምትከተሉትና ማትከተሉት ጥቅምና ጉዳት ይያያጫል እና ብዙ ጊዜ እንደ ምሳሌ የምንጠቀመው የሚያ ስሌቨሪ ነው ስሌቨሪ እኮ በጣም ወሳኝ እኮ ነው ለኢኮኖሚ እድገት አታቁም አ ለኢኮኖሚ እድገት አስቡት ስሌቭ ሌበር ቢኖርን ማለት ነው ነፃ ነው ሁለት ዳቦ ተሰጣዋለ አ ዩ ኖ እና 8 ሰዓት ምናምን እንዳንተ 8 ሰዓት ነው መሰራው ምናምን ለምሳው ወጥቼ ረፍት ምናምን እና ሊቭ የስ የማት ሊቭ አይነት ዴ ትቀልዳለ 16 ሰዓት ሰራለ ያለ ማቋረጥ ዩ ኖ እና ዊክ ምናምን ረፍት የሚባል የለም መንዝሊ የሚባል ረፍት የለም በዓል ምናምን የለም ዩ ኖ እኔ መሰለ ጉልበት እኮ ነው የተው ነው ዩ ኖ ሶ ኢትስ ኖት አባውት ዩቲሊቲ መብት ተታከብርና ልብ በሉ አንተ ሲናገሩ አይ መናገር ነፃነት እኮ ችግር አመጣ ትላለ አንተ ለመናገር ግን ማን ይችላል እንደዛ አይደለም ኢትስ ማተር ኦፍ ፕሪንሲፕል ማለት ማተብ ማለት ነው ማተብ በቃ ምንም ቢሆን ያ ያንን ከዛ ሞራል ቫልዩስ ናቸው ብያቸዋል ኤን ቫልዩ አላስነካም ነው whoever you are ማለት ነው whatever እኔ ልጠቀም ልጎዳ it doesn't matter ያ መብት መብት ነው peace principle so justiceም እንደዛ ነው okay principles ናቸውና moral values ናቸው dimension አላቸውና principle heart drawn እንደ positivist የፈራውን morality በሌላ በር ታስገባበት ነው okay ከህግ ነጥሎት የነበረው ከህንደ ለህግ validity አስፈላጊ አይደለም ብሎ የነበረውን ሞራሊቲን በፕሪንሲፕል አማካይነት ሾልኮ እንዳይመጣበት ብሎ ነው ሃርት ፕሪንሲፕልን የተከላከለው እንጂ በድንቁርና እንዳይመስላችሁ ቤዚካሊ ሶ ይሄን ይመስላል ኢን ጀነራል የ
መጨረሻው እንግዲህ የሪያሊዝም በተመለከተ በጣም ትንሽ ነገር ነው እሱ ብዙም እንትን አይደለም ያሉት ሰዎችም ትንሽ ናቸው በብዛት ሐሳቦቻቸው ተመሳሳይ ነው አንደኛ ጀጅ ኦሊቨር ወንደል ሆልምስ ናቸው ያው እሳቸው በጣም ታወቁ አታውቋቸዋል አታውቋቸውም እሳቸው መቼም ላይብረሪ ምናምን ትንሽ እንደው ስታልፉ እንኳን ስማቸውን ሳታዩ አትቀሩ ሆልምስ ዩናይትድ ስቴትስ ታሪክ ውስጥ ያው ትልቅ የሚባል ዳኛና መምህርም ነበር ነው ሶ ጁኒየር ኦሊቨር ወንደል ሆልምስ የራሳቸው ዘ ፓዝ ኦፍ ሎው ራሷ መጻፍም አለ እዚህ ላይብረሪ ነበር እንግዲህ ያለው ሶ እሱ ነው እንግዲህ መጀመሪያው ሪያሊስት ማለት ነው እና ፋውንደርስ ከሚባሉት ውስጥ ማለት ነው ሶ የሱፕሪም ኮርት ዳኛም ነበር እስከ 18 20 ምናምን ድረስ አካባቢ ማለት ነው ኦልሞስት የስቶክ ማርኬት ክራሽ እስከሚፈጠር አካባቢ ድረስ ደና ውሳኔዎችም ላይ ነበር እነዚህ ሎክነር ቨርሰስ ዩናይትድ ስቴትስ ምናምን ሶ ሆልምስ የሚታወቅበት እንግዲህ ዘ ፈርስት ሪያሊስት ነው ብለናል ሪያሊዝም አሜሪካ ነገር እንደ በህግ ማለት ነው እንደዚህ ከሆልምስ ይጀምር እንጂ ሪያሊዝም የምን ውጤት ነው የፕራግማቲዝም ፍልስፍና ውጤት ነው ፕራግማቲዝም ፍልስፍና አሜሪካንን የመሰረተው ፍልስፍና ነው እና አሜሪካ ፍልስፋ የለውም ቤሲካሊ ልብ በሉ አሜሪካ ፍልስፋ ሶስት ናምን ናቸው ደና ምትሏቸው እና ዊሊያም ጄምስ ዴቪድ ፒርስ እና ዴዊ ናቸው እነዚህ ሶስቱም ፕራግማቲዝም ፍልስፍናን የፈጠሩት ናቸው የፕራግማቲዝም ፍልስፍና ቤትም ዓለም ላይ ማለት ነው ምሳሌ ተብለው የሚጠሩት እነሱ ናቸው ኦኬ ሶ እና የነሱም የነ ዴዊ ቤተሰቦች በጠቅላላም ያው ፌመስ ናቸው እነ ሄንሪ ዴቪድ ራሱ ሄንሪ ዴቪድ ቶሮ ራሱ ማለት ነው ሲቪል ዲስኦቢዲየንስ በሙሉ እነዚህ ቤተሰቦች እንትን ናቸው ፌመስ ራይተርስ ምናምን ናቸው ሶ 19ኛው ክፍለ ዘመን ጀምሮ አሜሪካ በሐሳብ ደረጃ እንደዚህ ተፈጠረ ይሄ ፕራግማቲዝም ነው የፈጠረው ሶ ፕራግማቲዝም ምንድነው? እውነት ማለት በስራ ላይ የሚውል ማለት ነው። ሲምፕል ነው በቃ። በስራ ላይ በአይን የምታየው ነገር ነው። ሌላው ዝም ብሎ ነው። ኦኬ? ሶ ይሄ ዋናው ነገር ያው ጥቅምህን ማስከበር ነው፣ የምትፈልጉትን ነገር ማግኘት ነው። እና ይሄንን ለማግኘት ተግባራዊ የሆነ መንገድ ነው የምትከተሉ። ኦ እንዲህ አይነት ፕሪንሲፕል አስቀምጬ እንደ አይነት አይዲያል አስቀምጬ ምናምን ወደዚህ ምናምን ግብ ደርሳለሁ ምናምን የሚል አይነት ነገር አይደለም። ኖ ያ የምትፈልጉትን ነገር ለማግኘት ምንድነው የሚያዋጣው? ምንድነው አሁን በተግባር እኮ በሐሳብ አይደለም በተግባር ለማግኘት ምንድነው ማድረግ ያለባችሁ? ኦኬ ይሄን ማድረግ አለብኝ ይሄን ማለት ነው። አይ ይሄን እንኳን አላረግም ምናምን የሚል ነገር ፕራግማቲዝም አይቀበልም። ኖ ዩ ሲ ሶ ይሄ ነው። አሁን አንድ ፕሮብሌም ይኖራል። ለምሳሌ በር ተቆልፏል፣ ቁልፉን አናውቀውም። ሶ ቁልፍ ምንድነው አሽራለው ምናምን የሆነው ምን ይላቸዋል? የዚህ በር ትክክለኛ ቁልፍ የሚሆነው እንዲህ አይነት ቅርጽ ያለው እንዲህ አይነት እንትን ያለው እና የሆነ አይዲያል ቁልፍ ይስልላቸዋል ነው እና በእንዲህ አይነት ቦታ የተመረተ እንደዚህ አይነት ምናምን ቁልፍ ነው የሚሆነው፣ ስለዚህ አትልፋ ምናምን ነው የሚላቸው። ፕራግማቲስት ግን የተገኘውን ቁልፍ አምጣና ሞክረው ነው የሚለው። ሞክረውና የከፈተው ያ እውነተኛው ቁልፍ እሱ ነው ይላቸዋል። ኦኬ ስለያኛው ግን በአይዲያ ነው እውነተኛው ቁልፍ እንዲህ ያለ ነው በሰማይ ቤት ይገኛል ምናምን ልክ ፕሌቶ ጀስቲስ አይነት ማለት ነው እንደዚህ ነው ምናምን ይላል። ኖ እዚህ ዓለም ላይ ሞክረው የሰራው እሱ ነው እውነተኛው፣ እሱን ነው የምትይዘው ነው ተከተለው ነው። ሶ በሌላም አሁን ብዙ ልንተረጉመው እንችላለን። አሁን አሜሪካኖቹ ፎሬን ፖሊሲ ምናምን ኢንተርናሽናል ሪሌሽንስ ምናምን ሲባል ማለት ነው ሁሌም የምትሰሙታል አሜሪካ እና እነዚህ ኦባማ በተለይ በመጻፉ አቤት የነፋብን ጉራ
Amerika የምትቆመው ለሰብአዊ መብት ነው ለሊበርቲ ነው ለምንድን ነው ምናምን ይሄ ፉከራ ነው የሚያወሩት። አሜሪካ ፕራግማቲስት ነው፣ የፈለገው ነገር ያደርጋል። ሰው ሊያስገድል ይችላል፣ መሪ ያስገድሏል፣ መሪ ያስገድል መፈንቅለ መንግስት አድርጋለች። በራሷም ሰው በጃዙር በጃዙር አሁንም ድረስ ታደርጋለች አለ። ሶሪያን አፍርሳለች በጃዙር፣ በጃዙር ሊቢያን አፍርሳለች በጃዙር፣ ዩክሬንን ስንት ነገር አድርጋለች አይደለ? ማታረገው ነገር የለም። ወደ ኋላ አትመለስም። አሜሪካ እኔ ነኝ ያለ የሸሪያ እንትንና አፋኝ የሆነ የሳውዲ አረቢያ መንግስት ወዳጅ ነች። አሜሪካ ወታደራዊ ዲሞክራሲያዊ መንግስት ገልብጦ ስልጣን ላይ የመጣ ወታደራዊ መንግስት ወዳጅ ነች። So don't believe the hype ማለት ነው። ፉከራ ነው እሱ እንትን ሽቀላ ነው። እንዲጆም ብትሆኑ አሁን እንደዛ ነው። እኛ ለፍትህ ነው ምናምን ነው የምትሉት። ሶ ቤዚካሊ እንደዚህ አይነት ነገር ነው። ሶ ፕራግማቲዝም ከዚህ ነው የሚመጣው። አሁን የትላንትናውን የአሜሪካ የሪያሊዝምን ወሬ የአሜሪካን ሎየርስ ወሬም ከዚህ ጋር ነው። ዋት ኢዝ ትሩዝ? ዋት ዱ አይ ኬር? ትሩዝ ማለት ወንድሜ ብላ ትፈላሰፍ። በሰማይ ቤት ያለ በዚህ ምናምን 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 ይሄንን ካራክተሪስቲክስ የሚያሟላ ምናምን ይላል። አራት ለምሳሌ ፍልስፍና ውስጥ አራት ቲዮሪስ ኦፍ ትሩዝ አለ። እሱ አይመለከተንም ነው የሚሉት። ፕራግማቲዝም ፕራግማቲስት ለህግ ማለት ነው። ትሩዝ ማለት ፍርድ ቤት የወሰነው ነው። እሱ ለሪያሊስት ፍርድ ቤት የወሰነው ነው፣ እውነት ነው። እና እናንተ አይ እኔማ ፖሊስ እንትን ብሎኝ ነው። ለምሳሌ ጥቁር ነህ አንተ ጥቁር ነህ አይደል? እኔ ፖሊስ እንትን የውሸት ማስረጃ ፕላንት አድርጎብኝ ነው እና ዳኛው የወሰኑብኝ ይሁን ግድ የለም ወደፊት እውነት መቼም ተደብቃ አትቀርም፣ አንድ ቀን ትጠራለች፣ ወደፊት ወጣ ይሆናል ምናምን ትበሰብሳለህ። እዛ ትበሰብሳለህ እና ያው እቺ ሀገር ምን ነው እጇን ዘርግታ እጇን አይደክማትም እንደ ዘላለም ሶስት ያለች ይሲ እውነት ምናምን እንደዛ የሚባል ነገር የለም። ዩ ሃቭ ቱ ዊን ዩ ሃቭ ቱ ዊን ያስከው ማለት ያስከው ምንም ይሁን ምን ዩ ሃቭ ቱ ዊን ሀቅ አንተ በፈለግከው መልኩ ሀቅ የምትለው ነገር ማለት ነው። እዚህ ቦታ ላይ ካላሸነፈ ምን ዋጋ አለው? ዳትስ ሜጀር እንትን አስተሳሰብ፣ ለየት ያለ አስተሳሰብ። ሶ እዚህ ማገር ላይ ማለት ነው በሆነ መልኩ በተወሰነ ደረጃ ይሄንን እንትን አስተሳሰብ እንደ ሎየር መያዝ በጣም ኢምፖርታንት ነው። ሰክሰስፉል እንድትሆኑ የሚያደርጋችሁ ይሄ አሁን ይግሉል እንትን የሎየር እንትን ኮምፒቲሽኑ በጣም እየበዛ ነው የሚሄደው የዚህ ሀገር ማለት ነው ሌጋል ፕሮፌሽን። ስለዚህ ኮምፒቲቲቭ ለመሆን በተወሰነ ደረጃ ይሄንን አይነት እንትኖቹን ማየትና አስተሳሰቡን መያዝና ምን እንደሚያስፈልጋችሁ ማወቅና ያንን መሞከር መቻል አለበት። አነጋገር፣ አጻጻፍ ምናምን መኪና ያሁን ሎየርስ መኪና ያው ግድ መኪና አሁን በብድር በቃ አለቁ ጠበቆች። ለምን በቃ መኪና መያዝ አለብን? ማን ያምናል? ዩ ኖ አሁን ለምሳሌ የ15 ሚሊዮን ብር ጉዳይ ልሰጣችሁ መጣሁ። አንድ ነጋዴ 15 ሚሊዮን ብር አሁን ቀልድ ነው እኛ ሀገር አይደል? 15 ሚሊዮን ብር ጉዳይ ልሰጥ እና የሆነች ባግ ምናምን ትምህርት ቤት የነበረህን ባግ ይዘህ የግራጁዌሽን ሱፍን አድርገህ እያልክ ስትመጣ ኦ ማይ ጎድ እንዴት ነው ማምናችሁ? ነው እንዴት ነው ማምነት? እና በዛ ላይ የአበሻን ደግሞ እንትን ጨምሩበት። ያው መኪና ምናምን በጣም ነው የሚያከብረው ባንቺ መጀን ምናምን ነው። እና እነዚህ ተቀጣጣይ ነገሮች አሉ። ስለዚህ የዛን የህብረተሰቡን ቫልዩ በማየት ማለት ነው የግድ ጥብቅና ሲጀምሩ ልጆች ያጠራቀሙትን ይዘው ተጨማሪ ተበድረው ምናምን መኪና ይገዛል። የግድ ነው። ኤቭሪባዲ ኤቭሪዌር እዚህም በአዲስ አበባም ኤቭሪዌር እንደዛ ነው። ዩ ሲ ይሄ ኬዝ ለማግኘት ነው። ከዛ ለማሸነፍም ደግሞ እስከ ብዙ ነገር ይሄዳል። እኛ ሀገር ችግሩ ወደ ህገ ወጡም ይሄዳል። ህግ ባለሙያው አሁን በጣም ተበላሽቷል። ወደ አልሆነ አቅጣጫም እየሄደ ነው ለማሸነፍ ሲባል ማለት ነው። ሶ ባክ ቱ ዘ ሪያሊስትስ እንግዲህ ስለዚህ ፕራግማቲዝም የወለደው ነው ሪያሊዝም ቤሲካሊ እንደ ፍልስፍና። ሶ ሆልምስ ምን ይላል? ዘ ላይፍ ኦፍ ዘ ሎው ሃዝ ኔቨር ቢን ሎጂክ
It is experience. አሁን ይሄ ቀጥታ ማንን ነው አታክ የሚያደርገው? ይሄ አባባል ራሱ ፖዚቲቪዝምን ነው አታክ የሚያደርገው። ሎጂክ ላይ የተመሰረተ ሲስተም ይሄ experience ነው። What does this judge want? That's it. ይሄንን experience ነው እኔ እንትን ብለው you know አሁን ሰው ዳኛው ማለት ነው የሆነ ማሃራጃን ምናምን የሆነ እንትን ሪቨረንድ ምናምን ቅዱስ የሆነ ምናምን ፍጡር አይደለም ዳኛው እንደ ሌሎቹ ስኩልስ ኦፍ ቶትስ ማለት ነው እንደሚያስቡ ሰው ነው እንደ ሰው ለምሳሌ ዳኛው አግብቶ ፈቷል እና ዲቮርስ ግማሽ ንብረቱን አስጥቷል ዳኛው ማለት ነው ልብ በላስ ለምን የመሰለ ቤት ሰርቶ ያ 25 አመት ዳር ምናምን ነበረው ሁለት ልጆች ምናሉት ነበሩት ከዛ ያን መሰለ ቪላ አስሽጣው ግማሽ ወስደው ምናምን የተወሰነ ብር ተሰጥቶት በቤት ኪራይ ምናምን እየኖረ ነው ልጆቹን አያይም የኢትዮጵያ የከስተዲ ነው ደሞ እና ሰው እንደዚህ አይነት እንትን ውስጥ ያለና this guy ማለት ነው እስቲ የዲቮርስ ጉዳይ ይዘህለት ሂድ How is he going to treat you? እና ይሄ የሎ ስኩል የናቹራል ነው ወሬ አታውራልኝ ኖ ኖ ኖ ስለዚህ የተጠበሰ ከዛ አላ ሴቶቹን ነው የሚጠብሰው ቁጭ ብሎ you know human being ነው እና ህግ ማለት ነው የፈለጋችሁትን ውሳኔ አንጡልኝ አሁን እንደ እንትን ሪያሊዝም ብቻ አይደለም ምናምን ምላግራት ከዛም በላይ ነው የፈለጋውን ውሳኔ ስጠኝ እኔ ሌጋል ጀስቲፊኬሽን ሰጣለሁ ስፍላል የህግ ባለሙያ ማለት እንደዛ ነው ሌጋል ፕሮፌሽናል ማለት ነው አሁን በዚህ ሳይድ ሆኜ ምርጥ አርጊመንት ጽፍላለሁ ወዲያው በአምስት ደቂቃ ውስጥ ደግሞ በዚህ ሳይድ ሆኜ ምርጥ አርጊመንት ጽፍላለሁ ይሄ ነው አይደለም ትሬኒንጋችን ዞ ፈተና ለኔ ያጋጥማቸዋል በዚህኛውም ሳይድ አርጊዋል ግን ዩጃሊ ምድር የምትሸወሩት እናንተ አንደኛውን ታስበልጡና አንደኛውን ታዳክሙታላችሁ ያ የተዳከምክበት ላይ ማርክ ታጣለህ እኮ ፍሬንድ ዩ ኖ ዊ ዶንት ሪያላይዝ ዳት ብዙ ጊዜ ለምን ያኛው እውነት ነው ብለን ስለምናስብ ነው ለዛኛው ምናደላው ዋይ ዱ ዩ ኬር ኤኮ ፈተና ነው ዝም ብሎ ሃይፖቴቲካል ኬዝ ነው አሁን ምላጁ እንግዲህ ሪያሊስቶቹ ለእውነተኛውም ኬዝ ማለት ነው ይሄ እውነተኛ ይሁን አይሁን አንተ ምን አገባ ስራህ ምንድነው ሪፕረዘንት ማድረግ ነው እና ማሸነፍ ነው ለዚህ ለደንበኛ therefore ለዚህ lawyer ማለት efficient ማለት equipped የሆነ lawyer ለፈለጋችሁት ሳይድ ማለት ነው ምርጥ አርጊመንት ከህጉ የተገኘ እኮ ነው ዝም ብሎ አይደለም ከህግ የተገኘ ከህግ ውስጥ ፈልጌ እኔ ለፈለገውን ውሳኔ justify ማድረግ ይችላል ልብ በሉ so ለብዙ አመት ዳኛ የነበሩ ሰዎች ይሄንን ጉዳይ ሳወራላችሁ አሉ ሳቁ በእንትን ብለው they know I can write you know የፈለኩት ልውሳለ justify ማድረግ ይችላል አትይዙኝም ብትፈልጉ ማለት ነው ለዘላለም ብትበረብሩ አታገኙኝም so you know your legal profession አሪፍም ሳይድ ነው ክሬቲቭ ልትሆኑ ትችላላችሁ በጣም ብዙ ሰንተል ታያችሁ ብልግና የሚያመጣው ኤሳይድ you know so ዞሮ ዞሮ experience በጣም important ነው what is ለማሸነፍ የሚያስፈልጉ ነገሮች ምንድናቸው ብሎ experience ላይ ተመረኮዘ ነገር ማለት ልምድ ምንድነው የሚያስፈልገው እንዴት ነው የሚያርጉት እንዴት ነው የሚደረገው ወዘተ እንዴት ነው የሚባለው እነዚህ ነገሮችን ማወቅ ነው አንቀጽ እናንተን ምንድነው what is will ናም ያልክ ፍልስፍናለች ለረባክ ዘርበ will ምንም ማጨግረ ምሱ ለማወቅ ባላ in practice ማለት so ይሄ ነው እንግዲህ ከዛ በሁለት ይከፈላሉ ሪያሊስቶቹ fact skeptic እና legal skeptic በሚል ይከፈላሉ እና አንደኛው ይሄ ፖዚቲቪዝም የሚስልልን ዲተርሚኒስቲክ የሆነ የህግ ፒክቸር ሎጂካል ፒክቸር ነው እንግዲህ ሎው ስኬፕቲክ የሚጠራጠረው ስኬፕቲሲዝም አክቹዋል እውነትነቱና ትክክለኝነቱን መጠራጠር ማለት ነው
So, lemsale le positivism hug logically lezi lezi problem tablo yotal beqwanqwa lay temerkuzo malno qwanqwa bedembargo describe yadergal merten we believe that we can write clear na communicative yihone statements mezaf inchilalen bilenna manallen inde positivist okay na selezi ህግ መልእክቱን ያስተላልፋል ሰውም የህግን መልእክት ይገባዋል ይሰማል እና አኮርዲንግሊ ቢሄቪየሩን አስተካክሎ ይኖራል ለሚል ነው ሪሊ እንደዛ ነው ሪሊ ሶ በዚህ መሰረት እንግዲህ ፖዚቲቪዝም በሚሰለው ሎጂክ መሰረት የወጣው ህግ በሙሉ ማለት ነው ማሶሳይቲስ ተረድተው ማለት ነው ገብቷቸው አኮርዲንግሊ ባህሪያቸውን አስተካክለው እየኖሩ ነው ማለት ነው legal systems flourish argawal malen no bezim betam 100% successful nacho malen no yemilo logical manno positivism yemiselelen na e ushet no basically abzanya hizb hega akim andenya uletenya ye lawyers bread and butter mindinno injeracho mindinno ehe ye hizbu dinqurna hega lemawak yenya injerachin ይሄ ድንቁርና ይሄ ድንቁርና በሰፋ ቁጥር ሰየው ለኛ እንጀራ ሰፋልን ማለት ነው አይደለም እንዴ ሶ ህግ በህግማ እንደዚህ አይዲያሊ እንደ ተቀመጠው ኦ ኤቭሪባዲ ህግ ለህዝብ ነው የሚወጣው እና ኤቭሪባዲ ህግ ነው አውቆ አኮርዲንግሊ ቢሄቪየሩ ምናምን አርጎ እየኖረ ነው እንደዛማ ቢሆን there is no need for law schools አጠቃላይ you see ለዚ አንድስን ሌላኛው ደግሞ ሪሊ ህግ አሁን ቢሰጣችሁ አንድ አዋጅ ቢሰጣችሁ ሪሊ እንደው ማንድ ተራሰው እናንተ ትንሽ ትሬንድ ናችሁ አንብቦ እነት ሪሊ የሚለው ይገባዋል እረጉድ እንዴት ነው የሚገባው እ በጣም ቋንቋው ልም ያለ የሆነ ቴክኒካል እንትኑ በጣም አስጠልታ ላይክ አሁን እናንተ የሜዲሲን የሐኪም ትዛዝ ለምሳሌ ታንባላችሁ ልክ እንደዛ ነው የእናንተንም ህግ ሰው እንደዛ ቆኑ የሚያዩ you know ከውስጥ ስላላችሁ አይታወቃችሁም እናንተ legal profession ውስጥ ስላላችሁ አይታወቁም እንጂ ሌላው ሰው በጣም ነው ግራም ይገባው እና ሽማግሌዎች ለዚህ ነው ፍርድ ቤት የዋሉ ምን ማለት እንደሆነ እየሰሙ ምናምን በልምድ ማለት ነው አ የሚለማመዱት የነበረው ድሮ እንጂ otherwise በጣም ከባድ ነው ከባር ሶ ይሄንን ሌጋል ስትሪም ላይ ታስተውሳላችሁ የፍሬንች ኮድ እና የጀርመን ኮድ ዲቤት ማለት ነው ሁለቱ ዲቤት ይሲ ሲምፕሊስቲክ ማድረግና ኖ ለምን ይዋሻል የጀርመን ኮድ ለምን ይዋሻል ኖባዲ ኢዝ ጎይንግ ቱ ሪድ ኢት ማንም ሰው አንደርስታንድ ሊያደርገው አይችልም ስለዚህ ኮዱ መጻፍ ያለበት ለባለሙያው ብቻ ለሎየሩ ብቻ የሚል ነው አይደለም ሶ ያንን ፐርስፔክቲቭ እዚ ላይ ታያላችሁ ስለዚህ ህግ really communicate የሚያደርገ አይደለም ሐሳቡ ለኛ ብቻ አይደለም agencies አሁን የዴቨሎፕመንት ትልቁ ፈተና ያልኳችሁ ትላንትና legislative drafting ምናምን ያልኳችሁ የሚያስቀምጠው እንደውም በዋናነት ከህዝብ ይልቅ ማለት ነው የመንግስት የራሱ agencies ማለት ነው ህጉን እንዲያስፈጽሙ የተቀመጡ የተመሰረቱ agencies በምንም ተአምር አይገባቸውም እነሱ የወጣው ህግ የተመሰረቱበት ህግ የሚሰሩበት ህግ ማለት ነው በጭራሽ አይገባቸውም ያ ሁሉ ኤክስፐርቲዝ ማለት ነው ስለዚህ አብዛኛው የሪፎርም በህግ የሚመጣ ሪፎርም የዲቨሎፕመንት ሐሳብ ፖሊሲ በሙሉ አፈር የሚበላው በዚህ ምክንያት ነው የሚለው የነ ሰይድማን ማለት ነው እነዚህ እንግዲህ ያስቡት የነ ሰይድማን ማለት የቻይና መንግስት አማካሪ ምናምን የነበሩ ናቸው የነ ቪየትናም ምናምን አማካሪ የነበሩ ናቸው ትልቅ ለውጥ በአለም ላይ ያመጡ በጣም ግዙፍ ኢንስቲትዩሽን ናቸው ሁለቱ ባልና ሚስቱ ራሱ ማለት ነው ሮበርት እና አን ሰይድማን so legislative drafting for development emil mot so abzanyaw mirt policy drafting table lay no mimotaw no milut mirt policy wede heg draft siqayer malalo heg beka fail lo miyarlo ihenin communicate madreg aychile so agencies babzanyaw ayagenyutin selezi batakale ahun yatteratterkwachu yatteratam yejemela yenebere nirgitayinet communicate argo mnamin behaviorachinin qayiro emile mal ከስበከስ እየሸረሸረ ነው እንግዲህ ስለዚህ
communicate ayaregim biz. Kwankwa aygaba. Okay? Vague no. General no bata. Too vague malat no. General malat too vague malat. You see? Ambiguous no. So, selezi hug actually danya be hug meseret menamen yosnal. You know? Now in middle picture የትኛውን ህግ ነው ታራው ወንድሜ ዳኛው ምን ብሎ ነው ይሄንን ስንት አይነት ትርጉም ነው ያለው ስለዚህ የትኛው ነው ኦፊሻሊ ሪሊ የሚይዘው ዳኛው ስለዚህ at the end of the day ቅድም እንዳልነው እንደ common law አይነት ጉዳይ ነው የሚመጣው የተጻፈ ህግ ልስጥ ያልተጻፈ ዞሮ ዞሮ ለውጥ የለውም መጨረሻ ላይ you are on your own ዳኛው በራሱ የሆነውን ውሳኔ የሚወስነው እንደፈለገ ተርጉሞ ያገናኘው ይችላል እንደፈለገ ጀስቲፋይ ሊያረጋው ይችላል ኦኬ ታይትሉን ፕሪአምብሉን ከፕሪአምብሉ ውስጥ ምናምን መዘ እዚ እንደዚህ ሲል ይሄን ለማለት ፈልጎ ነው ሌጅስሌተሩ ምናምን ብሎ ይወስነዋል ቻው ስለዚህ ሎው ስፔክ ስኬፕቲሲዝም የሚለው ህግ ራሱ ሪሊ የተቀመጠለት የተባለለትን ኦብጀክቲቭ አያሟላም ፉልፊል አያደርግም ዶዝንት so ke language ye buzu chigir allebet ulaya fact skepticism demo endeziu be fact lay rasu simmnet yelena andenya ke social science research jemeral legislate lemadreg weyim demo la akabawiyachin social problem economic problem mefteye lemestet yehig mefteye lemestet infelgal so mejemera legal intervention yasfelgal weyse yasfelg okay factu mindinu yezi problem cause mindinu yemilew lay simmnet yelena ይዚ አንድ ዶሚናንት ኃይል አምዛለኛ ሀገር እንደ መንግስት አለ የራሱ ሚዲያውን ምን ዶሚኔት ያደርገ ስለሆነ ራሱ ይጭንባል ይሄ ፕሮብሌሙ ይሄ ነው ይላል አረ አይደለም ብትልም ኖ ኖ ኖባዲ ኬርስ ሌላኛው ፍሪ ማርኬት ማለት ፍሪ ዲሞክራቲክ የሆነ አንተልም ሲስተም ውስጥ ብትሆኑ ማለት ነው ኮምፒቲንግ እንትኖች አሉ ኮምፒቲንግ ክሌምስ ኦፍ ፋክትስ አሉ ከነዚህ ፋክትስ ማን ነው የሚያሸንፈው ሎቢ ደና ጠንካራ ሎቢ ያለው ያሸንፋል ለምሳሌ አሜሪካ ሀገር ፋክት ኮን እንግዲህ አስቡት ፋክት እንግዲህ ጥሬ ሀቅ ኮን ኦኬ ምንም የሚያቀጃብር ነገርም አይደለም ፋክት ላይ ሲምፕል ፋክት ላይ መስማማት አይኖርም እና ሁለቱ ፓርቲዎች ለምሳሌ የተለያየ ነገር ያወራሉ ፕሬዝዳንቱም የተለያየ ነገር ያወራል ኮንግረስም የተለያየ ነገር ያወራል መጨረሻ ላይ በፖሊሲ መልኩ ወይ በህግ መልኩ ወይ ምናምን የሚወጣው የትኛው ነው ደህና ሎቢ ያገኘው which means ደህና ሎቢ ያገኘው ማለት ሀብታሙ የሚደግፈው ማለት ነው the strongest lobby groups በጣም ሀብታሞቹ ናቸው ስለዚህ እነሱ የሚደግፉት ፑሽ የሚያደርጉት ያሸንፋል you know እና ፋክት ሆኖ በአገር ደረጃ በኦፊሻሊ ፋክት ሆኖ ይቀመጣል ማለት ነው ስለዚህ የትኛው ነው really fact we don't know ፍርድ ቤት ላይ ደግሞ ነው ፍርድ ቤት ላይም እንደዚሁ ማለት ነው the best criminal lawyer ለምሳሌ በዩናይትድ ስቴትስ ውስጥ ካገኛችሁ ማለት ነው 98% winning rate አለው ልብ በል እንግዲህ እዚህ ጋር this is not a joke the best criminal lawyer በጣም ኃይለኛ ብር የሚገዛቸው best criminal lawyer ማለት 98% winning rate አለ ዋጋው በዚህ ነው እንደዛ ሰማይ ሆነው ልብ በል እንግዲህ so እንዴት ተላላችሁ አሁን እናንተ በዚህ ከኮንቲኔንታል እንትን መንቦ ጀምቦ ወጣችሁ እንዴት እንዴ ሀቅስ ሀቅስ ለምታል የምታከ easy እንዴት ያሸንፋል ማለት ነው no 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 ያሸንፋል you have to work በቃ የሆነ ቦታ ያገኛል ተስተሱን ያወጣዋል ኬዙ ስለዚህ ፋክትም ትላንትና እንዳልነው ማለት ምስክር በለው ምን በለው ምናምን ዶክመንትስ ምናምን እንዴ ኦጄና ላይያችሁ እንዴ ጓንቱን ማን ስላገኘው ነው ነፃ ያወጣ የሆነ እንትን ያይ ሰውየው ስሙ ሳይሆን ምን አይነት ሰው ስለሆነ ነው የኬኬኬ ኮ አባል ስለሆነ ነው ጓንቱን ያገኘው ደም በደም የሆነው የኦጄ ሲምፕሰንን ጓንት ያገኘው ሰውዬ በአጋጣሚ የኬኬኬ እነዚህ የነጭ አክራሪ ሰዎች አሏል የነሱ አባል
በኋላ ሲቆፈር ማለት ነው። ይሄማ የሆነ ነገር ማለት የሬስ በሬስ ጉዳይ ሚዲያው አጥፎት አልነበረም ጉዳዩ እዚህ ከዛ ጋር ተገናኘና የተወሰነ ጁሪ ሜምበር ሪዝነብል ዳውት በሚለው ፕሪንሲፕል ይሄ እኮ ችግር የሆነ ነገር አርጎ ነው እንጂ ይሄ ሰውዬ ይያይ እንዴ ለጥቁር ነው ኦጄ ይሄ ደግሞ ነጭ አክራሪ ነው ኦጄ ወደ ሞት ፍርድ የሚወስደውን ጓንት ያገኘው ይሄ ነው እንዴት ብሎ ይሆናል በሚል የሆነ ሰው ይጠራጠራል የሆነ ሰው አንዱን ካጠራጠርከው አይበቃህም ታዲያ ሪዝነብል ዳውት ሰውየው ነፃ ወጣ በሲቪል አሸነፉ ነፃ በሲቪል ጊልቲ ተባለ በቶርት ማለት ቀጥሎ ጊልቲ ተባለና ሙሉ በሙሉ ሀብቱን አጣ ከዛ ኋላ እየዞረ የሱ ቲሸርት ያለበትን ሱቅ እየሰበረ ምናምን ቲሸርቴን ወስዳለሁ ማለት ጀመረ ዞሮ ዞሮ ቤዚካሊ ምንድነው የሆነ ነገር ያገኛሉ እነሱ ፍልፍለው ያወጣሉ በጣም ኢነርጀቲክ ናቸው በጣም ተቋም ናቸው ደሞ ደና ደና ሎየር የሚባሉት እኮ ትልቅ ተቋም ናቸው የድሮ ምርጥ መርማሪ የነበሩ ፖሊሶች አሏቸው የሚቀጥሯቸው መርማሪዎች ማለት ነው ላ ኤቭሪቲንግ ዘይ ዱ ኤቭሪቲንግ ለዚህ ያንዳንዱ ሰው ተጥሮ ነው የሚያወጡት እና ፋክት ምንድነው ብላችሁ ብትሉ ፍርድ ቤት ላይ ሰምታችሁ እንጃ ተውቀም ስለዚህ ሁለቱንም ነው እንትን የሚለው ሪያሊዝም የሚያጠራጥራችሁ ማለት እና በዚህ ጀሮም ፍራንክ አለ በዚህኛው ደግሞ ካርል ሌውሊን አለ ኦኬ እነዚህ ቤሲክ የሆኑት ዋናዎቹ ናቸው ማለት ስላላችሁ ጀሮም ፍራንክና ካርል ሌውሊን ሌሎችም ብዙ አሉ I think this is enough for today. So one now part ጨርሰናል ዛሬ